ተጻለልን ሰላም ለኩል ኢየሱስ ክርስቶስ አምላክነ ዘተቤሎ ሙላርደ ከቅዱሳን ወራራይት ከንጹሃን ስነ ዘነ ጻድቃን ፈታዊ አዩ አንተ ወዛስ ሙለኩ ወሰብ ጻንታ ይንቲ ከሙለሪያ ወዛኔ ከሙለሰ ከመሆም ሙለነ ንረስህነ ደለዋነ ንስማ ወነግበር ቃለ ወንጌል ወንጌል ቅዱስ ረስየ እንደ ለዋነ ለሰ ሱሃን ኩሎሙ ለይነብሩ ውስቴትኪ በመጽሐፍ ወለመላእክት ወኒ እለተወልዶ በውስቴታ ከመ ፍሥሓን ኩሎሙ እለ ይነብሩ
ወሰላም ወለመላእክቲ ሁኒ ለተወልዱ Yeah.
በሰንበት ቀን እንዳስለመደው ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉንም በገለጠ ጊዜ እንዲህ የሚል የተጻፈ ስፍራም አገኘ። የእግዚአብሔር መንፈስ በላይ ነው፣ ስለዚህም ቀብቶ ስለዚህም ለድሆች የምስራች ነግራቸው ዘንድ ላከኝ፣ ቀብቶ ላከኝ። ለተማረኩትም ነፃነትን እሰብክላቸው ዘንድ፣ ያዘኑትንም ደስ አሰኛቸው ዘንድ፣ እውሮችም ያዩ ዘንድ፣ የተገፉትንም አድናቸው ዘንድ፣ የታሰሩትንም እፈታቸው ዘንድ፣ የቆሰሉትንም አድናቸው ዘንድ፣ የተመረጠችው የእግዚአብሔር ዓመትና የሆነውን ቀን አስተምር ዘንድ መጽሐፉንም አጥፎ ለተላላኪው ሰጠውና ተቀመጠ። በምኩራብም ያሉ ሁሉ ዓይናቸውን አቅንተው አተኩረው አዩት። እሱም የዚህ መጽሐፍ ነገር ዛሬ ደረሰ፣ ወደ ጆሮአችሁም ገባ ይላቸው ጀመር። የሰሙትም ሁሉ የአንደበቱን ቅልጥፍና የንግግሩን መከናወንና መልካምነት አደነቁ። ከኦሪትና ከነቢያት አንዲት ቃል ከምትወርቅ ይልቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ። Lord,
ሲባከ ችግር ያሉ ወገኖቻችንን ሰውቸርነቱ ይጎብኝልን፣ ከመጥፎ ነገር ሁሉ ይሰውረን፣ ሰላሙን ያድለን። በስጋም በነፍስም በመንፈስም ሀገር የሚመሩ ህዝብ የሚያስተዳድሩ መሪዎችን ልቦናውን ማስተዋሉን ጥበቡን ይስጣቸው። የተዘጋጀውንም ይህንን መጽሐፍ እግዚአብሔር አምላካችን ለህዝቡ የሚያስተምርበት ወደ እግዚአብሔር ወደ መንግስቱ የሚመለስበት ሰላምና ጤንነት የሚኮረመን እናነብበት ያድርግልን። አቡነ ዘበሰማያት አባቶይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ሁሉ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ኢየሱስ ክርስቶስ ስለ ኃጢአቴ ወደ ምሳ ሲያበሳ መፍከር ንሳ ዘውሃቦ ሙስልጣነ ለአበዊ ነሐርያት በዛይ መረንፈስ ቅዱስ ላይ ለቀሙ ኃጢአት አክሙነ ስኮም እስከ ጊዜ አበው ካህናት አሁ የዳቆናት አግብርት እግዚአብሔር ወይማት እግዚአብሔር በበስም ህክሙ በበስም ህክር ኩን በተዋን ሆነ ሰዋን የረስ የሚረስ ህክሙ ድለዋለ ለመንግስተ ሰማያት እግዚኦ መሐረነ ክርስቶስ በላስራውለት ለዛ አለፈ ስርቤቱ ለዘ መዘግበት በእንተ ንስትነ ማርያም ከመሆን በላስራውለት በአይምሮ በየ አይምሮ የተሰራውን ኃጢአት መሰረ ኃጢአት እግዚአብሔር ይፍታ። ወደ ተራራ ሊሰዋ ሲወጣ አብርሃም እኔ እንጨቱን ይዣለሁ፣ አንተ እሳቱን ይዘሃል፣ እና ታዲያ የት አለ የሚሰዋው ሲለው እርሱን እግዚአብሔር ያዘጋጃል ይለዋል አንደኛው መጽሐፍ። አንደኛው መጽሐፍ ደግሞ የምትሰዋውማ አንተ ነህ ይለዋል። አሁን በአሁኑ ዘመን እንኳን ለመሰዋት ይቅርና ሱቅ እንኳን ሄድ ሲለው አይ እኔ ኳስ ጨዋታው ይቅርብኛል፣ ስለዚህ ሱቅ አልሄድም ብለን ለቤተሰቦቻችን አንታዘዝም። አብነት ትምህርት ቤት ከሌለ ቤተክርስቲያናችን አቀጠለም። የቤተክርስቲያናችን ትልቁ ጸሎት ቅዳሴ ነው። ስጋው ደግሞ ሊፈተት የሚገባው ከተማረ ሰው ነው። እግዚአብሔር አይወልድም አይወለድም አካልና ገጹ አንድ ነው ብሎ ያምናሉ። ምን ይላል መጽሐፉ? አካልና ገጹ አንድ ነው የሚያምኑ አይናቸው የታወረ ብዙ የብዙ ብዙ የሆኑ አጋንንቶችን የሚያመልኩ ናቸው። ከዛ በኋላ በአለማዊ ትልቅ ደረጃ ደርሼ ቤተክርስቲያኗን ትልቅ ደረጃ ማድረስ ነው ፈልገው። ወንድ የሴትን ልብስ አይልበስ፣ ሴትም የወንድ ልብስ አይልበስ። የኛው የራሳቸው ሱሪ የራሳቸው የሴቶች መሰል ሊሆን ይችላል፣ ግን ይሄ እኮ የሴቶች ነው የሚሉ አሉ አንዳንዶቹ። እኔ መሆን የምፈልገው ሁለት ነገር ነው። የመጀመሪያው አቋቋም ነው። አቋቋምን የመረጥኩበት ምክንያት ቤኔታዬ ነው። የኔቴን ፈለግ መከተል ፈልጋለሁ እና በእሳቸው ፈለግ ነው። እና ሁለተኛው ደግሞ ቅኔ ነው። አክሊለ አመተ ምህረት ከ በባለፈው ክፍለ አንድ ፕሮግራም ላይ ሁላችሁም በጣም ጥሩ ቁም ነገር እንዳገኛችሁበት
በጣም እንደተማራችሁበት ሌሎችም ሰዎች ደግሞ ሼር እንዳደረጋችሁት በመልእክታችሁ በስልክም ደርሶናል። አሁንም ደግሞ ክፍል 2ን ይዘንላችሁ ቀርበናል። አብራችሁን ቆዩ። እስቲ ከመልካ ኢየሱስ አንድ ነገር መጀመሪያ ቢለን። ሰላም ለዝክረ ስምከ ስመ መዓላ ዘኢየሱ ዘአንበረ ቅድመ እግዚአብሔር ባትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሱ አክሊለ ስምከ እንዘ ይትቄጸል በርሱ አህጉረ ጸሮረ ሰያሱ። ቃሉት ያሰማልን። እሺ ወደ ጥያቄው ንግ። እሺ እኔም ወደ የመጽሐፍ ክፍል ነሐሴ 28 ተነቦ የነበረ ያውም የአብርሃም የይስሐቅ እና ያዕቆብ እንትናቸው ነበር እና የዛኔ የይስሐቅን ከሰማሁት ይስሐቅን የምወድበት ምክንያት አንደኛ ታሪኩም ለሕፃናትም ሆነ ለትላልቆች አስተማሪ ስለሆነ ነው። አሁን በአሁኑ ሰዓት ቢያንስ ይስሐቅ ወጣት እያለ ወደ ተራራ ሊሰዋ ሲወጣ አብርሃም እኔ እንጨቱን ይዣለሁ አንተ እሳቱን ይዘሃል እና ታዲያ የታለ የሚሰዋው ሲለው እርሱን እግዚአብሔር ያዘጋጃል ይለዋል አንደኛው መጽሐፍ። አንደኛው መጽሐፍ ደግሞ የሚሰዋውማ አንተ የምትሰዋውማ አንተ ነህ ይለዋል። አሁን በአሁኑ ዘመን እንኳን ለመሰዋት ይቅርና ሱቅ እንኳን ሄድ ሲለው አይ እኔ ኳስ ጨዋታው ይቀርብኛል ስለዚህ ሱቅ አልሄድም ብለን ለቤተሰቦቻችን አንታዘዝም። እሱ ግን ሱቅ ይሄድ ወይም እዚህ ጋር ይሄድ ሳይሆን ልሰዋህ ነው የተባለው። እሺ ብሎ ሲሄድ ግን በእርሱ ምትክ በዕፀ ሳቤቅ ሁለቱን ቀን የታሰረ አንድ በግ አዘጋጀለት እግዚአብሔር። እግዚአብሔርም እንደሚወደውና እንደማይወደው ለማወቅ ስለሆነ አብርሃም አብርሃም ከልጅ ላይ ምንም ነገር አታደርግበት በእርሱ ፈንታ የኛውን በግ ሰዋልኝ ብሎታል። ስለዚህ ከይስሐቅ ምንማረው መታዘዝን ነው። ስለዚህ በዚሁ አጋጣሚ ለቤተሰቦቻችን እንድንታዘዝ የሚለውን መልእክት ማስተላለፍ ፈልጋለሁ። ቃሉት ያሰማልኝ። እሺ እንደው አንድ ላይ የምታቀርቡት ነገር ካለ እስቲ። ሰላም ሰላም ለስግራስም እያዋዝ ምናቀለን የወጉዝ ለመናዘር በልትሙዝ ማርያም ድንግል ለባዝ ዳዊት ትእዛዝ የስከያኒ ለለ ጽባሁ ወይነ ፍቅርግ ያዚዝ ከመይሰክዮ ውይዝረሰና የአርዝ። የእሮብ ወዳሴ ማርያም እስቲ በዜማ አንድ ላይ። ኩሉ ሰራዌ ሁላችሁም ቃሉት ያሰማልኝ። እሺ ወደ ረዴት ንምጣ። እሺ ድሉ ስለሰጠኝ አመሰግናለሁ። እኔ የምወደው የመጽሐፍ ቅዱስ ታሪክ የአባታችን አብርሃም ታሪክ ነው። ያው አብርሃም፣ ይስሐቅ፣ ያዕቆብ ታላላቅ አባቶች ናቸው። ቤተክርስቲያናችን ሶስቱንም እናቃቸው በደግነታቸው በየዋህነታቸው ነው። ያረፉትም በአንድ ቀን ነው እና አባታችን አብርሃም በመጀመሪያ የአባቱ ስም ታራ ይባላል። ያው ከካራን የሚባል ሀገር ነበር የሚኖሩት
የሚተዳደሩ አባትየው ጣዖት በመጥረብ ነው። ጣዖት እየጠረበ ለአብርሃም ልጁ ይሰጠውና አብርሃም ደግሞ ሲሸጥ ነው የሚውለው ገበያ ውስጥ። እና አንድ ቀን ራበው ጠማው። ሲርበውና ሲጠማው አምላክ ብለው ነው ያን ጣዖት የሚሸጡትና አንተ ጣዖት እርቦኛል፣ አብላኝ፣ ጠምቶኛል፣ አጠጣኝ ብሎ ቢጠይቀው መልስ አልመለሰለትም። ግዑዝ ፍጥረት ስለሆነ የሰው እጅ ነው የሰራውና የሰው እጅ ሁሉ የሰራው ፍጡር ነው። እንኳን እሱ ይቅርና እኛም ፍጡር ነን። እግዚአብሔር ብቻ ነው ፍጡር ያሉ ነው። እኛም ፍጡር ነን። ማንኛውም ነገር ምድር እያለው ፍጡር ነው። እና ቤቱ ሄደና እንደ ድንገት ውጭ ላይ አስቀምጦት ቤቱ ገብቶ ሲመለስ ብቸኛ ነኝና አጫውተኝ አለው። ያጫውተውም አልቻለም። ከዛ እንደማያወራ እንደማይናገር አውቆ አምላክ እንዳልሆነ አውቆ በከተማ መሀል ሄዶ አፍ እያለው የማይናገር አይን እያለው ማይ አፍንጫ እያለው የማያሸት እግር እያለው ማይሄድ እጅ እያለው ማይዳስስ አምላክ ግዙኝ ብሎ ሲጮህ ግማሾቹ የአብርሃም ልጅ እንትን የታራ ልጅ አብርሃም አበደ እያሉ ይሳለቁበት ነበር። ግማሾቹ ደግሞ እርሱ አናንቆ የጣለውን አምላክ ማን ነው የሚገዛው? አንገዛ የሚሉ ነበር። ከዛ አብርሃም እሱን ትቶ ወጣ እና ሲሄድ እንደውም ፀሐይን ነው የማመልከው አለ። ቢያይ ፀሐይ ቀን ኃያል ነች፣ አዎ ታበራለች ለኛ፣ ግን ማታ ጨለማ ያሸንፋታል። አይ ጨለማ ካሸንፋት ጨለማ ነው አምላክ ብሎ ሲሄድ ደግሞ ፀሐይ መልሳ መታ ታሸንፈዋለች፣ ጨለማ ብርሃን ይመጣል። የማይሆንም ብሎ ውሃን አመለከ። ውሃ ቢያይ ወደ ታች ነው እንጂ የሚወርደው፣ ውሃ መቼም ወደ ላይ ይወጣል። ወደ ላይ ድንገት እንደው አሁን በቴክኖሎጂ ብናይ ወደ ላይ ሊረጭ ይችላል እንጂ ተመልሶ ወደ ታች ነው የሚወርደው። ወደ ታች ከመውረዱ አይቀርም እና ውሃም እንደዛ ሆነበት። ሌሎችንም ፍጥረታት እንዲህ እያለ በቃ አንዱ ጎን ጠንካራ ቢሆንም አንድ ጎን ይሸነፋል እና የፀሐይ አምላክ አናግረኝ አለ። እኔ ወደማሳይ ምድር ሂድ አለው። ከዛ ወደ የሚያሳየው ቦታ ሲሄድ ለምለም ቦታ ነች፣ ከነአን ትባላለች። ወደዛ ሲሄድ ሰዎች ነበሩና የኛ ርስት ነው አሏቸው። በዛ ምክንያት ወደ ግብፅ ሄዱ፣ ግብፅ ተሰደዱ። ይዟቸው ወጣው ባለቤቱና አሉ ዘመዶች አብሮት ሄዱ። ግብፅ ሲሄዱ ሳራ ቆንጆ ስለነበረች ይገሉኛል፣ ሚስቴ ባሌ ነው ወይም ባለቤቴ ነው ካልሽ፣ እኔም እና ባለቤቴ ነች ሚስቴ ነች ካልኩ ይገሉኛል። ስለዚህ ወንድሜ ነው በይ፣ እኔም እህቴ ናት እላለሁ አለ። ሲጠየቅ እህቴ ነች አለ። እሷም ወንድሜ ነው አለች። ከዛ ብዙ ገንዘብ ሰጠው፣ የግብፁ ንጉስ ፈርዖን የሚባለው ገንዘብ ሰጠው። ከዛ እንደ ሴቶች ልማድ ያው አሁን ዘመን እንደሚያደርጉት ተቀባባች። እዛ ፈርዖን ምንም አላረጋትም፣ በሷ ላይ ምንም ነገር አልፈጸመም። ታመመ ከነ ቤተሰቡ። እዛ ጠራውና አንተ በእኔ ላይ ምንድን ነው ያረከው? ለምንድን ነው ሚስት እንደሆነች አልነገርከኝ? ይሄ በእኔና በቤተሰብ ላይ የሆነው ምንድን ነው ብሎ ጠየቀው። ያው በእናንተ ሀገር ቆንጆ ሴት ሚስት ያርጌ ብገኝ ትገሉኛላችሁ፣ ፈሪሃ እግዚአብሔር የለምና ትገሉኛላችሁ ብዬ ፈርቼ ነው አላቸው። አይ ሚስትህንም የነኩትን ሁሉ ስጣቸው፣ የስጧቸው እነሱ የነኩትን እቃ እዚህ ሀገር እንዳይቀር አለ። ባሪያ ነበረች፣ አጋር የምትባል ባሪያ ለንጉሱ የምትገዛ በዛን ሰዓት ይዛት ሄደች፣ ከሳራ ጋር ሄደች። ከነአን ገቡ። ያው ከነአን ሆነው ልጅ መውለድ አልቻለችም ሳራ። ይስማኤል የሚባል ከአጋር ወለደ። ይስማኤልም ያው ክፉ ነው፣ አይታዘዝም። ለእግዚአብሔር መስዋዕት ሰዋ ሲባል የቃየልን ግብር ነው የሚፈጽመው። ማለትም ከበጎቹ ሰዋ ሲባል የኮሰሰው መርጦ በቃ እንኳን ለመስዋዕት ለእግዚአብሔር ንጹህ ነገር ይፈልገው፣ እንኳን ለእግዚአብሔር ለሰው እንኳ ታርዶ የማይቀርብ ነገር ነበር ለእግዚአብሔር የሚያቀርበው። በዚህ ምክንያት ሳራ ሸኛቸው አለች። ካጋ እንዴት ብዬ ነው እነኚህ ሰዎች ከቤት ሄዱልኝ ምለው አለ። እግዚአብሔር ምን አለው? ሚስት የምትልን አድርግ አለው። ይስማኤልና አጋርን ሸኛቸው። እንደውም በአሁኑ ዘመን አባ ሕርያቆስ በደረሰው በቅዳሴ ማርያም ላይ ሙስሊሞች ወይም አማሌቅ ያመልካሉ የሚባሉት ሙስሊሞች የይስማኤል ወገኖች ናቸው፣ ከሃዲያን ናቸው። እግዚአብሔር አካልና ገጽ በብሉይ ኪዳን አንድ ነው ብለው የእኛ አባቶች አያምኑ፣ ግን
እግዚአብሔር አንድ ነው ብሎ ያምናሉ። ሙስሊሞች የሚያምኑት እግዚአብሔር አይወልድም አይወለድም አካልና ገጹ አንድ ነው ብሎ ያምናሉ። ምን ይላል መጽሐፉ? እነሆ እግዚአብሔር አካልና ገጽ አንድ ነው ብሎ የሚያምኑ የእስማኤላውያን ወገኖች እነሆን ሰማቸዋለን። አይናቸው የታወረ የብዙ የሆኑ አጋንንቶችን የሚያመልኩ ናቸው ብሎ ያወግዛቸዋል እነሱና ከዛ በኋላ ያው እስራኤል እንትን ስላሴን አብርሃም በቤቱ በእንግድነት ከተቀበለ በኋላ ብሉ ሊጠጡልኝ አለ። መብላ ያው አምላክ አይበላም አይጠጣም፣ እግዚአብሔር አይበላም አይጠጣም። መብላት መጠጣቱ ባህሪው አይደለም ግን አባቶች ሲያመሰጥሩ እግዚአብሔር መብላት መጠጣቱ ወደፊት ለአብርሃም በምሳሌ የነገሩን በስጋ መጣለው ተወልጄ ከመርገም ፍዳ አድናቸዋለሁ ሲል ያ ምግብ ተመገበ፣ ስላሴዎች ተመገቡ። የዛሬ ዓመት ስንመጣ ይስሐቅን ትወልዳላችሁ አሉ። ይስሐቅን ወለዱ። ይስሐቅ ማለት የስሙ ትርጉም ምንድን ነው? ይስቃል ወይም ደስተኛ ማለት ነው። ይስቃል ማለት ነው ትርጉሙ። ያው እሱ እንዳለው አብርሃም የመቶ 20 ዓመት ይስሐቅ የ20 ዓመት ጎልማሳ ሲሆን ሊሰዋ ወሰደው ይላል። ያው ሊሰዋው ሳለ እምቢ አላለም፣ እሺ ነው ያለው፣ ታዟል። አባቶች ሲያመሰጥሩ ይስሐቅ ሊሰዋበት የነበረው ተራራ የአሁኑ ቀራንዮ ጌታችን ተሰቀለበት ተራራ ላይ ነው ይስሐቅ ሊሰዋ የነበረው። ምሳሌውም ይስሐቅ የጌታችን ምሳሌ፣ እንጨቱ የመስቀሉ ምሳሌ ነው። ተሸክሞ ይስሐቅ እንጨቱን ተሸክሞ ነው ተራራው ላይ የወጣው። ይስሐቅ የጌታችን ምሳሌ ነው። በጌታችንም እግዚአብሔርም ይስሐቅን በጌታችን የመሰለው በልጁ ነው የመሰለው እና አባታችን አብርሃም ታዛዥ ነው። ታዛዥ ነው ልንማርም እንጂ ሶስቱም ታዛዥ ናቸው። ግን አብርሃም በደግነቱ ወላጆች ራሱ ከሱ ሊማሩ ይገባል። በአብዛኛው ጊዜ ለህፃናት ያስተምራል። ለይስሐቅ ነው በአብዛኛው ጊዜ ለህፃናት የሚያስተምረው። ግን ወላጆች ደግነት ምጽዋት እንደሚያጸርቅ ከአባታችን ከአብርሃም መማር አለብን ብዬ ነው የማስበው። ቃሌትን ያሰማለን። እስቲ መልካ ማርያም ላይ በዘባነ ኪን ወንድማችን ናወሰና ይበልልን። ሰላም ለዘባነ ኪ ዘባነ ኪ ሩብ ዛቢ ሀዚሎ ሳተ ወምረሰነዱየ ማርያም ድንግል ፈጻሚ ተኩሉ ጻቄ አበኒ እግዝእትየ ዘተመነይኩ ሰናይ እንበላጽሮ ፍቱነ በጽያ ጊዜ መወድ ዘሰንበት ንስማን ይበል። አንድ ላይ ትሉታላችሁ ሁላችሁ። ለከ የዳሉ እግዚኦ ስፋት በጽዮን ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በሉ የጸርሁ እንዘየሴብሁ አዲስ ዓመት ነው የሚባለው። ወትባረክ አክሊለ ዓመተ ምሕረትከ አዲሱን ዓመትን ትባርክ ዘንድ እንደማለት ነው። ምስጢር ቃሌት ያሰማልን። እናመሰግናለን። እንግዲህ አሁን በድሮ ጊዜ ላይ ወይንም ደግሞ ህጻናት እያለን ስንጠየቅ ምን መሆን ትፈልጋላችሁ ስንባል ዶክተር፣ ኢንጂነር ምናምን እንላለን። ያው የህይወታችን አንዱ ክፍል ነው በዓለማዊ ማለት ነው። እንዲሁ በመንፈሳዊ ደግሞ ጳጳስ መሆን ፈልጋለሁ፣ ፓትርያርክ መሆን ፈልጋለሁ የሚሉ ልጆች አይታዩ። እናንተ ምንድን ነው መሆን የምትፈልጉት? በክህነቱ ዓለም የትኛው ጥግ ላይ የትኛው ደረጃ ላይ መድረስ ትፈልጋላችሁ? እሺ፣ እኔ መድረስ የምፈልገው ያው እግዚአብሔር ካለ ነው። ሁሉም ነገር እግዚአብሔር ካለ ምንም ነገር የሚሆን ነገር የለም። እና ያው አንድ ሰው ለምሳሌ አስቦ ላይደርስበት ይችላል፣ ህይወቱ ሊያጠር ይችላል። ግን ይህን የሚያውቀው ደግሞ እግዚአብሔር ነው። አስበን ባንደርስበትም ማሰባችን ራሱ አንድ ነገር ነው። ስለዚህ እኔ እንደዛ እኔ መሆን የምፈልገው የቅኔ መምህር። የቅኔ መምህር፣ አንድ የቅኔ መምህር አለን ማለት ነው።
እግዚአብሔር ከፈቀደ እግዚአብሔር ከወደደ። እሺ የእግዚአብሔር ፈቃዱ ከሆነ እኔ አቋቋም መምህር ሆኜ በዓለማዊ ደረጃ በዶክትሬት ተመድሬ ከዛ በኋላ በዓለማዊ ትልቅ ደረጃ ደርሼ ቤተክርስቲያኗን ትልቅ ደረጃ ማድረስ እንፈልግ። የትኛዋን ቤተክርስቲያን? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን? አዎ አቲ ናት ቤተክርስቲያን፣ አቲ ናት። የትኛውም ያለችው ቤተክርስቲያን አንዲት ናት ቤተክርስቲያን። የሚካኤል፣ የቅዱስ ገብርኤል፣ የማርያም ቤተክርስቲያን ቢባል የክርስቶስ ስጋ ወደሙ ነው የሚፈተትበት። ግን በተለየ ደግሞ ያደግክባትን ደብር ደግሞ የሆነ ነገር እንደምታደርግ ነው የምትነግረን ማለት ነው። በዓለማዊ ትልቅ ደረጃ ደርሼ አሁን ያሉት እኮ ሌሎች ሃይማኖት ያሉት በዓለማዊ ትልቅ ደረጃ ደርሰው ሃይማኖታቸውን ማስከበር ነው ያላቸው ዓላማ ማለት ነው። እኛም የእነሱን ዓላማ ተከትለን ማለት በዓለማዊም በመንፈሳዊ ብቻ ሳይሆን በዓለማዊም ትልቅ ደረጃ መድረስ አለብን ማለት ነው። ስለዚህ አንተ የምን መምህር ነው መሆን የምትፈልገው? ያቋቋም መምህር። እሺ ቅዱስ ላሊበላ ማለት ነው። እሺ በንግስናው በክህነቱ ቃሉት ያሰማልን። እሺ እኔ አመሰግናለሁ። እኔ መሆን የምፈልገው ሁለት ነገር ነው። የመጀመሪያው አቋቋም ነው። አቋቋምን የመረጥኩበት ምክንያት ቤኔታዬ ነው። የኔቴን ፈለግ መከተል ፈልጋለሁ እና በእሳቸው ፈለግ ነው። እና ሁለተኛው ደግሞ ቅኔ ነው። የቅኔ መምህር? ያው ስለ ቅኔን በቃ በጣም አርግቼ ነው የምወደው። ስሰማ ሁላ ውስጤ በጣም ነው ደስ የሚለኝ። ስለዚህ አቋቋምና የቅኔ መምህር ብሆን ደስተኛ ነኝ። እግዚአብሔር መጨረሻችሁን ያሳምርላችሁ። ጅማሬ ታናሽ ቢሆንም ፍጻሜ ግን እጅግ ያማረ ይሆናል ይላል እና መጀመሪያችሁን ሳይሆን መጨረሻችሁን ደግሞ እግዚአብሔር ያሳምርልን። እሺ ዲያቆን፣ እኔ መሆን ፈልገው ያው በዜማው ከሄድን ወይም በማህሌቱ ስርዓት ከሄድን ወንድማችን እንዳለው ያቋቋምና ቅኔ መምህር መሆን እፈልጋለሁ። ዓለማዊው እንዳለ ነው፣ ዓለማዊው የህይወት ስራ ነው። ግን ከዛ እንደዚህ ቅኔና አቋቋሙን ተምሬ ባተኩርበትም ቅኔና አቋቋሙን የፈለግኩት ለማህሌት ለመቆም ወይ እንትን ለማለት ብቻ አይደለም። በአሁን ሰዓት አብነት ትምህርት ቤት የላትም ቤተክርስቲያናችን። ሰንበት ትምህርት ቤት ቢኖርም ሰንበት ትምህርት ቤት የሚዘመረው መዝሙር ወይ ኮርሱ እንትን ቅዳሴ ወይ ኪዳን ወይ ማህሌት ወይ ሰዓታት ሊሆንላት አይችልም። አብነት ትምህርት ቤት ከሌለ ቤተክርስቲያናችን አቀጠለም። የቤተክርስቲያናችን ትልቁ ጸሎት ቅዳሴ ነው። ስጋው ደግሞ ሊፈተት የሚገባው ከተማረ ሰው ነው። ቅዳሴ የተማረ ሰው ወይም ቅዳሴ የሚያቅሰው ቅዳሴ ስላወቀ ብቻ ሳይሆን ስልጣን ያለው ሰው ነው። የተማረ ሰው ነው ስልጣኑ የሚያገኘው። እና ያንን ማስተማር እፈልጋለሁ። ጉባኤ ቤት የሚባለውን ያው አብነት ትምህርት ቤት ኋላ ቀር ነው ብሎ ሊታሰብ ይችላል። ግን ኋላ ቀር አይደለም፣ ከዘመኑ ጋር መሰልጠን የሚችል ነገር ነው። እንደውም የድሮ አባቶች ያለ መጽሐፍ ነው በቃል ነበር የሚማሩት። በአሁን ዘመን እግዚአብሔር ይመስገን መጽሐፍ መጥቶልናል። እኛም በመጽሐፍ ነው የምንማረው። አሉ የዘማ መጽሐፍት የተለያዩ ዚቅውም ቢሆን አቋቋም መጽሐፍትም ቢሆን የዜማ መጽሐፍትም ቢሆን መጥተዋልና በእነሱ ማስተማር ፈልጋለሁ። ሌላው ደግሞ አራቱ መጽሐፍት ትርጓሜ፣ ቅድም ወንድማችን እንዳለው ንባብ ይገላል ትርጓሜ ያድናል የሚባል አለ። መናፍቃን በዘር ዘመን ትርጓሜን ምስጢሩን ስላልተረዱ ነው ማርያም አታማልድም ብለው የሚያምኑት፣ ኢየሱስ ክርስቶስ አይፈርድም ብለው የሚያስቡትም በዛ ምክንያት ነው። እና ያን ትርጓሜ ተምሬ ወደፊት ቤተ ክርስቲያናችን አማኒዋ እያነሰ ነው የሚሄደው። በዛሬ በአሁን ሰዓት ምናልባት 80 ሚሊዮን አማኝ ሊኖረን ይችላል። ግን የአማኝ ከልቡ እንዳመነና እንዳላምነም እናውቅበት ምክንያት ምንም የለንም። ከልቡ ይመን አይመን እንኳን እነሱ እኛ ራሱ ማረጋገጫ አለን። ያምመን የሆን ነገር እኮ ቢመጣ እኛን ምናፍቃን አሁን በአደባባይ ሲሰብኩ እንዳያችኋቸው ይህን ህዝብ ወደፊት አይወስዱትም ማለት ይቻላል? አይቻልም። ሰባኪዎቻችን ትንሽ ነው፣ የሰው ኃይል የለንም። በእኛ ሃይማኖት በአብዛኞቹ አባቶቻችን ቅኔውን አቋቋሙን ያውቃሉ። የድሮ ካህናት ናቸው። ያን ያህል ኮርስ የሚባል ነገር እዛን ዘመን ስላልነበረ አያውቁትም፣ እና የሚያስተምራቸውም ስላልነበረ ማለት ነው። እና ይሄ እነኛውን መምህርነቱ ወይም ስብከቱን እፈልገዋለሁ።
ለቤተ ክርስቲያናችንም ላደኩበት አጥቢያ ቤተ ክርስቲያን ደብርም ቢሆን ግን ዋናው ለደብር ሳይሆን እንዳጠቃላይ ነው መሰለን ትፈልገው እንደ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምንም እዛ ባድግ እዛ የተማርኩት ኦርቶዶክስን እንጂ አንድ ቤተ ክርስቲያን ማሳደግን አይደለም። እንደ ኦርቶዶክስ ሁሉን መጥቀም እፈልጋለሁ። እኔ ምኞት ምኞታችሁ ከዳር እንዲደርስ እንደው እመቤቴ ማርያም ወላዲተ አምላክ የጀመራችሁትን ሳይሆን ፍጻሜያችሁን ታሳምርላችሁ። በማህበር ሚዲያም ስም እንዲሁም በተመልካቾቻችን ስም ከፍ ያለ አክብሮት ጋር እመኝላችኋለሁ ማለት ነው። እሺ በዛው ወንጌል ዮሐንስን በልልኝ እስቲ። ስብሐት ለአብ ወልድ ወመንፈስ ቅዱስ ለዓለም ወለዓለም ዓለም መልእክት ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜኑ ወክሙ በእንተ ውእቱ ዘሀሎም ቅድመ ውእቱ ዘሰማይናሁ በእዘኒነ ወዘኢልናሁ በአዕይንቲነ ወዘጠይቅናሁ ወዘገሰሳሁ ደዌነ በእንተ ነገረ ሕይወት እስመ ሕይወት ተአውቀት ለነ ወርኢናሃ ወሰማ ኮነ ንዜኑ ወክሙ ንነ ሕይወተ እንተ ለዓለም እንተ አለው ተአብአብ ወተአውቀት ለነ ወርኢናሃ ከመ አንት ሙኒ ትኩን ሱታፌ ምስሌነ ወሱታፌ ነሰ ምስለ አብ ወምስለ ወልዱ ኢየሱስ ክርስቶስ ወዘንተ ንጽሕፍ ለክሙ ከመ ትብሴትክሙ ፍጽምተ ትኩን ብክሙ ወዛቲ እቲ ዜና እንተ ሰማይናሀ ትካት ምኔው ወንዜኑ ወክሙ ከመ እግዚአብሔር ብርሃን ውእቱ ወጽልመት እሰ አልቦ አብሄሁ ወኢ አሐተኒ ወእመሰን ቤለክሙ ብነ ሱታፌ ምስሌሁ ውስተ ጽልመት ነአውር ንየሱ ወኢ ንገብራ ለጽርቅ ወለርድ ወእመሰ ውስተ ብርሃን ነአውር ብክሙ ውእቱ ብርሃን ሱቱፋን ንነ በበናቴን ወደሙ ለኢየሱስ ክርስቶስ ያነጻነም ሁሉ አጻብኢነ ቃሉት ያሰማል። እስቲ በረከት የሐሙስን ውዳሴ ማርያም በዜማ በል። አሐዱ ዘእምቅድስት ስላሴ ርዕዮት ትናነ አጽነነ ሰማየ ሰማያት መጻወተ ሰባምኒ መጻዋደረ ውስተ ከርሰ ድንግል መጻዋደረ ውስተ ከርሰ ድንግል ኮነ ሰብአ ከማነ ዘንበለ ኃጢአት ባቲታ ወተወለ በቤተልሔም በከመ ሰበኩ ነቢያት አድኀነነ ወቤዘወነ ወረሰየነ ሕዝበ ዚአሁ ሰአሊ ለነ ቅድስት። እግዚአብሔር ያክብርልን። ፕሮግራማችን ወደ መጠቃለሉ እየሄድን ነው። ነገር ግን አሁን በቤተ ክርስቲያናችን ስርዓት ከስርዓት ውጪ የሆኑ ብዙ ተግባራት እየተሰሩ ይገኛሉ። ግን ይሄ ስርዓት ቤተ ክርስቲያኗን፣ ዶግማዋን፣ ቀኖኗን፣ ትውፊቷን አይወክልም፣ ይሄ ነገር መደረግ የለበትም የምትሉትን ነገር መጨረሻ እናድርግ እስቲ። ከዛ ለመምህራችሁ ለየኔታ ያላችሁን አክብሮት ደግሞ እግዚአብሔር በፈቀደው መልኩ ደግሞ ትገልጣላችሁ ማለት ነው። እስቲ ቤተክርስቲያኗን የማይወክል ምእመኑ ግን በተለምዶ የሚያደርጉት ብዙ ነገር ይኖራል እና ህፃናቱም የሚያደርጉት ብዙ ነገር ይኖራል እና ይሄ ከቤተክርስቲያን ስርዓት አንጻር ትክክል አይደለም የምትሉትን ነገር ንገሪ። እሺ፣ ያው እንደኔ ሌላው ወንድሞች ቀልጽታል፣ ግን ለእኔ ለራሴ አብዛኛው ጊዜ ሰዎች የማያቸው ሴቶች ወደ ቤተክርስቲያን ሲገቡ ሱሪ አድርገው የሚገቡ ሴቶች አሉ። አሁን በሌላው ሃይማኖት ብናይ ለምሳሌ መናፍቃንም ብናይ በሶሪ ቢሆንም ችግር የለውም የሚሉት እንኳን መናፍቃንም ካቶሊኮችም እንደዛ ናቸው። በሶሪም ይገባሉ። ግን ይህ ቅድስት ቤተክርስቲያን በሶሪ አልፈቀደች። መጽሐፍ ቅዱስ እንዳያለ ወንድ የሴትን ልብስ አይልበስ፣ ሴትም የወንድ ልብስ አይልበስ። ይህኛው የራሳቸው ሶሪ የራሳቸው የሴቶች መሰል ሊሆን ይችላል። ግን ይሄ እኮ የሴቶች ነው የሚሉ አሉ አንዳንዶቹ። ይሄ የወንዶች የሚለብሱ ሳይሆን የሴቶች የራሱ በራሱ የተሰራ ነው ሊሆን ይችላሉ። ግን የተፈቀደው ሶሪ ለወንዶች ነው እንጂ ለሴቶች አይደለም። ሴቶች የራሷ ክብሮ አለ፣ ክብሯን ጠብቃ መኖር አለባት። አሁን ወንዶች ያው ደግሞ
ወንዶች ላይ ደግሞ ብንሄድ ያው ወንዶች ያው ከእንግዲህ በኋላ ሊሆን ይችላል እንጂ ግን ግብረ ሰዶማውያን የሆኑ አሉ። ለምሳሌ እኩል ምናምን የሚቀባቡ ወንዶቹ ነው ማለት ነው። አዎ ሎት የሚያረጉ እንደሱ አይነት ሰዎች አሉ። ያው ለነሱ አሁን ለምሳሌ ግብረ ሰዶም ከዚህ በፊት በእሳትና ገሞራ ነው የጠፉት። በመጽሐፍ ቅዱስ በመጽሐፍ ቅዱስም አለ ግብረ ሰዶማውያን ማለት ነው። ስለዚህ እሱን በዚህ እንኳን ከዚህ እንኳን መማር ይችላሉ። እና ወንዶች ቀሚስ ማድረጋቸው አይቀርም ወደፊት። አሁን አያደርጉም ግን ወደፊት ማድረጋቸው አይቀርም። ግን በአሁኑ ሰዓት ወንዶች የማይፈቀደው ለምሳሌ አንዳንዶች ዶሮ ቂጥ የሚያደርጉ አሉ፣ ጸጉራቸው የሚያሳድጉ አሉ። ጸጉር ማሳደግ ለሴት ነው፣ ሴቶች ናቸው ጸጉራቸው እንዲያሳድጉ እንትን የተባለው ወንዶች አይደሉም። ወንዶችም የራሳቸውን ሱሪ ለብሰው ጸጉራቸውን ተስተካክለው ነው ወንዶቹ ነው ጸጉር ጌጥ የሚያደርጉ አሉ፣ ጆሮ ጌጥ የሚያደርጉ አሉ። ይህ የተሳሳተ አመለካከት ነው። እና ግን ዋናው ወደ ቤተክርስቲያን ሱሪ ተለብሶ አይገባም። ያው በር ላይ ሊሳለሙ ይችላሉ። ድንገት አንዳንዶቹ ገብተው አይ በሌላ ቦታ ስለነበርኩ ይወዳሉ። ይህንን ለእኛ እሺ በሌላ ቦታ ስለነበርኩ ብለው መልሱ፣ ግን ለእግዚአብሔር እንደዚህ ብሎ አይመልሱም። ስለዚህ ለእኛ እንደመለሱት ሁሉ ለእግዚአብሔር እንደማይመልሱ ያው ስርዓቱን አውቀው መግባት አለባቸው። የመጀመሪያው ነገር አህዱ ሲባል ማንኛውም ሰው መንቀሳቀስ የለበትም። ምክንያቱም እንደምንሰማው ከሆነ ካህናቱ ገና አህዱ ከማለታቸው በፊት ይቺ ቀን ምንኛ የምታስፈራ ናት ብለው ይናገራሉ። እግዚአብሔር ትዕግስተኛው ነው እንጂ እስካሁን ያጠፋን ነበር እንደ ሰዶምና እንደ ገሞራ። ወንድ የሴትን ልብስ አይልበስ፣ ሴትም የወንድ ልብስ አይልበስ። የኛው የራሳቸው ሱሪ የራሳቸው የሴቶች መሰል ሊሆን ይችላል፣ ግን ይሄ እኮ የሴቶች ነው የሚሉ አሉ አንዳንዶቹ። እና ሰባኪያኑ መምህሮቻችን ሊቃውንተ ቤተክርስቲያን እንደዚህ ቢያስተምሩ ስለ ንስሐ ቢያስተምሩ የተሻለ ነው። አንድ ሰው 37 ዓመት በላይ ኃጢአት ይሰራል፣ ልጆቻቸውን 12 ዓመት ከሆናቸው በኋላ ንስሐ አባ ቢሰጧቸው። ኦርቶዶክሳውያን የምንራመደው እርምጃ ራሱ ተመጥኖ የተሰጠ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች እናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። ኃጢአታችንን ሳይመለከት እግዚአብሔር ይመስገን ብለን ስሙን ጠርተን እንድናመሰግነው አሜን ብለን ደግሞ እንድናምነው የፈቀደልን የወደደ አባቶቻችን አምላክ ልዑል እግዚአብሔር ከእናቱ ከእናታችን ከቅድስት ድንግል ማርያም ጋራ ከሰማዕታቱ ጋራ ከጻድቃኑ ጋራ ሁሉ የተመሰገነና የተባረከ ይሁንልን። እንኳን ለጽጌ ጾም በሰላም በጤና በፍቅር አደረሶ። የጽጌ ጾምን አስመልክቶ በዚህ ወር ስደቷን የምናስብበት በመሆኑ አጭር ደቂቃ የምትሆን የጽጌን ጾም የሚያስታውሰን የጽጌን ጾም በሁላችንም ልቦና ውስጥ የሚያስቀረንን ፕሮግራም ይዘንላችሁ ቀርበናል። አብራችሁን ቆዩ። ከመስከረም 26 እስከ ህዳር 5 የእመቤታችን ስደት በጾም በጸሎት የምታስቡ ወይንም የምታሳልፉ የእመቤታችን የድንግል ማርያም የቃል ኪዳን ልጆች ከወዲሁ እንኳን አደረሳችሁ። ጾመ ጽጌ ከመስከረም 26 እስከ ህዳር 5 ያለው አንድ ወር ከ10 ቀን ወይንም 40 ቀን ወርሃ ጽጌ ዘመነ ጽጌ ተብሎ ይጠራል። በእነዚህ ቀናት በየቤተ ክርስቲያኑ የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚሰበከው ስብከት፣ የሚቆመው ማህሌት፣ በጠቅላላው የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድርም በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። ወርሃ ጽጌ ለሚያከብረው መንፈሳዊ አገልግሎት መነሻ መልአኩ ሕፃኑንና እናቱን ወደ ግብፅ
ይዛቸው ሽሽ፣ የሕፃኑን ነፍስ ሊገድሉት ይፈልጋሉና ሲል ለዮሴፍ በሕልሙ የነገረው መሠረት፣ ዮሴፍም ሕፃኑንና እናቱን ድንግል ማርያምን ይዞ ወደ ግብፅ መሰደዱንና እመቤታችን ሕፃኑን 3 ዓመት ከመንፈቅ በስደት ከኖሩ በኋላ ወደ አገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው። ይህንንም በ14ኛው መቶ ክፍለ ዘመን የተነሱ አባ ጽጌ ብርሃን ፍሬ ከአበባ አበባም ከፍሬ እንደሚገኝ ሁሉ እመቤታችን ቅድስት ድንግል ማርያምና ልጇ ኢየሱስ ክርስቶስ በአበባና በፍሬ እየመሰሉ የሚያስረዳው ድርሳናቸው እንዲህ በማለት ገልጸውታል። አፈወ ሮማን ማርያም ጽጌ ቀናንሞ በአበሜ እስከ ተጸመየ በጾመ ዘመልክኪ ጊዜ ደክታሜ እምተመነይኩ ተሳትፎ ከመትኪ ሶሎሜ በፍሳኪ ዛልቦ ፍጻሜ። ሲተረጎምም የሮማን ሽቶ የቀናንሞ አበባ የምትሆኚ ማርያም ሆይ በረሃብ በጾም አበባ የመሰለ የመልክሽ ደም ግባት እስኪ ጠወልግ ድረስ በስደትና በለቅሶ የደረሰብሽን ችግርና ድካም መከራሽንም ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበረ። በዚህም ፍጻሜ የሌለውን ደስታሽን እሳተፍ ነበር። እንዲሁም አባ አርቅ ስሉስ በስደቷ የደረሰባትን ሐዘን ለቅሶና ሰቆቃ አስመልክተው በደረሱት ሰቆቃዊ ድንግል የሚለውን ድርሳናቸው እንዲህ አሉ። ፀሐይን የምትለብሺ የብርሃን ልጅ ቅድስት ድንግል ማርያም ከክፉ ከሄሮድስ ዘንድ ልጅሽን ባሸሸሽ ጊዜ የደረሰብሽን ችግር፣ ጨረቃን የሚጫሙ እግሮችሽ በመንገድ ብዛትና በአሸዋ ግለት እንደ ጎበጎቡ ሲሰማ ሰው ይቅርና ድንጋዩን ባለቀሰ ነበር ይላታል። የእመቤታችን የስደቷ መታሰቢያ ወር በቤተ ክርስቲያናችን የሚከበረው በማህሌት በቅዳሴና በዝክር ነው። በወርሃ ጽጌ ባሉት ሳምንታት ከቅዳሜ ማታ እስከ እሁድ ጠዋት አበው ካህናት የሚያቀርቡት ዝማሬ በቅዱስ ያሬድ ድጓ ከማህሌት ጽጌና ከሰቆቃው ድንግል የተውጣጣ 3 ወገን ያለው ነው። ዝክሩም በአሁኑ ወቅት በከተሞች አካባቢ እየተረሳ ቢመጣም ዘውትር እሁድ የአንድ አካባቢ ሰዎች ማዕከላዊ በሆነ ቦታ ተሰብስበው በእመቤታችን ስም የሚዘክሩት ነው። አቅመ ደካሞች ድሆችን፣ መንገደኞችን ጠርተው በእመቤታችን ስም እንዲበሉና እንዲጠጡ ያደርጋሉ። ይህም ትውፊት በእመቤታችን ወደ ኢትዮጵያ በመጣችበት ጊዜ ኢትዮጵያውያን አባቶቻችን፣ እናቶቻችን ያደረጉትን መስተንግዶ ለማሰብ ነው። ጽጌ ጾም የምንለው በአጭሩ የእመቤታችንን የስደቷን ጊዜ የምናስብበት ጾም ነው። ይህ ከመስከረም 26 እስከ ህዳር 6 ቀን ያለ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት መሠረት ከመስከረም 26 ቀን እስከ ህዳር 6 ቀን ያለው 40 ቀን የወለላይቱ እናታችን እመቤታችን የተወዳጅ ልጇን ስደት በማሰብ ዘመነ ጽጌ ወይንም ወርሃ ጽጌን ታስባለች፣ ታከብራለች። ይህ 40 ቀን የእመቤታችን የልጇን ስደት የምታስብበት ዘመን ነው። እንደሚታወቀው ወቅቱ የአበባና የፍሬ ስለሆነ እመቤታችን በአበባ ጌታችን በፍሬ እየተመሰሉ ጌታችን በአምላክነቱ እሷ በአምላክ እናትነቷ በተለያዩ ምስጋና ጦመ ዜማ ይሰማሉ፣ ይደመጣሉ። ስደት ሲነሳ ሐዋርያት በወንጌል የተነሳ ተሰደዋል፣ ሞተዋል። ቅዱሳን ስለ ክርስቶስ ፍቅር በየገዳሙ ተሰደዋል። እነዚህም ሌሎችም ስለ ስሙና በስሙ ምክንያት ሲሰደዱ፣ የእመቤታችን ስደት ግን ልዩና ድንቅ ነው። የድንግል ማርያም እመቤት ልጆች ሁላችሁም እመቤታችን ልጇን ቅዱስ አማኑኤልን ይዛ ነው የተሰደደችው። ቅዱሳን በአምላካቸው ስም ሲሰደዱ እመቤታችን ደግሞ አምላክን ይዛ ተሰዳለች። እመቤታችን የተሰደደችው ምድራዊ ሄሮድስን ፈርታ ሸሽታ አይደለም። እሷማ ይዛው የተሰደደችው ሄሮድስን በዓይኑ እይታ ብቻ ከምድረገጽ የሚደመስሰውን የሚያጠፋውን አልፋና ኦሜጋ ኢየሱስ ክርስቶስን ይዛው ነው። ደግሞም እናውቃለን በሐዋርያት ሥራ በምዕራፍ 5 ቁጥር 1 እስከ 10 ላይ ልጇ ሐናንያና ጸጲራን ሳይመታ የጣለና የገደለ ነው። ስደት የማይገባት የእኛ እናት ወለላይቱ እመቤታችን የእኛን የኃጢአተኞችን ፈንታ ነው የተሰደደችው። እመቤታችን በመሰደዷ ከገነት እንድንሰደድ ያደረገንን ሰይጣንን አሳደዋለች። በስደቷ ወቅት በቀላሉ የማይነገር ከህሊናና ከልቡና በላይ ሰባሪ መከራ ከልቡና
ልብ የሚሰብር መከራን ተቀብላለች። በዚህም ስደትን ተሰዳ ባርካ ሰጣናለች። በተለይ በውጭ አገር ያላችሁ ወንድም እህቶቼ በስደታችሁ መከራ ሲገጥማችሁ ስደት ከናንተ በበለጠ እግር ጥፍሯ እስኪገነጠል ሀገር ለሀገር የተሰደደችውን እመቤታችንን እያስታወሳችሁ ተጽናኑ፣ በሀገራችሁም ተጽናኑ። በነገራችሁ ሁሉ እንድትደርስላችሁ ተማጸኗት። የወለላይቱ እመቤት ልጆች አሁን ስለ ስደቷ ለማውራት ሳይሆን በስደቷ ምክንያት ታስቦ ስለሚውለው ስለ ጽጌ ጾም ነው። በመሰረቱ ጾም ሲባል መጾሙ ላይ እንጨነቃለን፣ በወለላይቱ ላይ ግን እንስማማለን። ይህ የሚሆነው ለነፍሳችን ሳይሆን ለስጋችን ስለምናደላ ነው። እመቤታችን እኛንም ሀገራችንን ብትወድ አስራት አድርጋ ተቀበለች። እኛ ግን ለእሷ እንደ ቅዱስ ደንስቅያስ መሆን አቅቶን የፈቃድ ነው እያልን ከመስነፍ ጾምን ጸጋ ብናተርፍ ይሻላል። የማኅሌተ ጽጌ ደራሲዎች አባ ጽጌ ድንግልና አቡነ ገብረ ማርያም ከዚህ ዓለም ድካም እስካረፉበት ዘመናቸውን በየዓመቱ ጾመ ጽጌ ይጾሙ ነበር። በዚህም ከእመቤታችን ዘንድ ብዙ ጸጋና በረከት አግኝተዋል። በእርሷም ዘንድ እጅግ ተወዳጅነትን አትርፈዋል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 12 እስከ 13 ላይ መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ግን ይህንን ያንን ያጠፋቸዋል ብሏልና፣ ስለዚህ የጤና ችግር የሌለባችሁ ሰዎች ጽጌ ጾምን ብንጾም ከወለላይቱ ከእመቤታችን ከስደት በረከት እንካፈላለን፣ ችግራችንን እናስፈታለን፣ በእርሷም ዘንድ ልዩ መወደድን እናተርፋለን። ልክ እንደ አባቶቻችን እመቤታችን ሀገራችን መጥታ እኛን ሀገራችንንም ባርካ የስደቷን መታሰቢያ ተደርጎ የተሰጠንን ጽጌ ጾም ጾመን ለሀገራችን ለቅድስት ቤተ ክርስቲያን ለሕዝባችን ሰላም የሚወርድበት እኛም አንድ የምንሆንበት ወለላይቱ እመቤታችን ታድርገን። በተለይ ሀገራችን በአሁኑ ጊዜ ከገጠማት ችግር እንድንላቀቅ እመቤታችንን እኛም ከነ ልጇ እንድታስታርቀን ጦርነቱን በሽታውን ከሀገራችን እንዲርቅ አንድ ሆነን የምንጾምበት የምንጸልይበት ጊዜው አሁን ነው። ለሁላችንም በያለንበት መልካም የጽጌ ጾም ይሁንላችሁ። ደመናው ክብሩ ለዘላለም በእውነት ይደርብንና በአንድ ወይፈላይ አባታችን አቡነ ሀብተ ማርያም ያደረገው ተአምሪ ነው። እንቀልብሽ አርገሽ ውሰደኝ ከሄደበት የልጅ ለን ያርገው ብለሽ ከአንድዬም ከምትጣይ የኔን ሞት በቁመት በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የብኩራት ልጆች፣ ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን ስሙን ጠርተን እንድናመሰግነው፣ አሜን ብለን ደግሞ እንድናምን የፈቀደልን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ከዘማሪ ወንድሜ ጋር ከዮሐንስ ጋር በወጣትነትና ክርስትና በሚል መርሐ ግብራችን አንድ የማህበር ፕሮግራም ይዘንላችሁ ቀርበናልና እሱን ፕሮግራም ወደ እናንተ ከማድረሳችን በፊት እስቲ ራስን አስተዋውቀኝ። ማለት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሉል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት ልጆች፣ የመስቀል ስር ስጦታዎች፣ እንደምን ሌስ አደረሳችሁ? እንደምን አላችሁ? አሜን። እግዚአብሔር ስሙ ፈጽሞ ይመስገን። ዘወትር በየጊዜያቱና በየሰዓቱ የተመሰገነ ይሁን። ስለማህበሩ
እንት ለመናገር ያው ባፍ መግለጽ ይከብዳል። በርግጥ ሁሉም ሰው በቦታው ተገኝቶ ቢያየውና ነገሩን የነገሩን ግስበት የማህበሩን ትልቅነት የሚያየው በቦታው ሲገኝ ነው። ተከን አላማው መብላት መጠጣት ዘምሮ መለያየት ድግስ መደገስ ብቻ አይደለም። ብዙ አላማ ብዙ ፕሮግራም ብዙ ፕሮጀክት ወደፊት እግዚአብሔር ቢፈቅድ ባይን የሚታዩ የሚዳሰሱ ብዙ ፕሮጀክቶች ይዞ የሚንቀሳቀስ ነው። እግዚአብሔር በፈቀደ ጊዜ እና ሰዓት ያው እሱንም እናሳውቅ ይሆናል ጊዜው ሲደርስ ሰዓቱ ሲደርስ። አሁን ላይ ግን ስለማበሩ ምን ብዬ እንደምገልጽላችሁ አላውቅም። ብቻ በወር አንድ ቀን ያለው አባሉ ተገናኝቶ የጸሎት መርሃ ግብር ማርናብ ሙሉ ማለት ይቻላል በቃ ሙሉ የጸሎት ፕሮግራም ይከናወናል። በጸሎቱም ብዙ የተፈወሱ ህሙማኖች አሉ፣ ብዙ ተአምራት አለ፣ ብዙ ነገር በዛ ማህበር ላይ የሚሰራ እየተሰራ ያለ ነገርም አለ። አላማው ግን አሁንም በድጋሚ ማለት የምፈልገው ነገር መብላት መጠጣት መበተን አይደለም ማለት ነው። ሌሎች ማህበራቶች ሊኖሩ ይችላሉ። ስለሌላ ማህበር ኮሜንት ወይ ደግሞ ነቀፋ መስጠት ሳይሆን ትልቅ ነው አላማው። እስቲ ለአሁንም እያደረገ ያለው ነገር ከመብላት ከመጠጣቱ ከመዘከሩ ባሻገር ሌሎች ስራዎችን እየተሰሩ ያሉበት ሁኔታ አለ። የተለያዩ ቤተክርስቲያኖችን ለመደገፍ እቅድ በማውጣት ደረጃ የተቸገሩ ሰዎች እቅድ እነሱም እቅድ ውስጥ አሉ። ሰዎች ያልደረሱባቸው አብያተ ክርስቲያናቶች በጧፍ ምክንያት፣ በዕጣን ምክንያት፣ በዘቢብ ምክንያት በጣም ጥቃቅን ለኛ በጣም ጥቃቅን መሆኑ ነገሮች ምክንያት አገልግሎት ሳይሰጥ ይቀራል እና ይነዛንም ነገሮች ከግንዛቤ ውስጥ በማስገባት ማህበሩ እነዚህ ነገሮች ሁሉ ለመስራት በዝግጅት ላይ ነው። ኦልሬዲ ጨርሷል 80%፣ እግዚአብሔር ይመስገን 80% ጨርሷል። እንግዲህ ዛሬ በመልካም እንደዚህ ያደረጉ ማህበራቶች አሉና ወጣትነትና ክርስትናን በተመለከተ ማህበራት፣ የጽዋ ማህበራት እንዲሁም ደግሞ የቤተክርስቲያን አገልግሎት ላይ እንዲሁ ተሳትፈው የሚደረጉ ስራዎችን የምንዳሰስበት ልዩ መርሃ ግብራችን ነው ዛሬ ማለት ነው። እና በዚህ መርሃ ግብራችን ደግሞ ከአባታችን ከአቡነ ሀብተ ማርያም የጽዋ ማህበር ጋር ያደረግነው የነሐሴ ወር ዓመታዊ ፕሮግራሙን ዝክሩን አስታኮ የተደረገ የጽዋ ማህበር በአንድ እህታችን ቤት የነበረውን ፕሮግራም ለተመልካቾቻችን እናደርሳለን። ግን ከዛ በፊት ወጣትነትና ክርስትና ለአንተ እንዴት ነው? ወጣትነትና ክርስትና ማለት ቃሉ አለ ስራው የለ፣ ቃሉ አለ ስራው የለ። ስራው የለ ማለት ወጣቱ የት ነው? አለ ወጣቱ፣ በእርግጥ አለ፣ እኔም አለው፣ ሁሉም አለ ወጣት። በዚያ በምናያቸው ቦታ በየቤተክርስቲያኑ በየቦታው በየአካባቢው አለ። ግን ማን ነው እውነት? የቱ ነው እውነት? ማን ነው እውነትን ይዞ የሚሻገር እየተሻገረ ያለ? ወጣት የወጣት ችግር የለበትም። ኦርቶዶክስ ተዋህዶ እምነት የወጣት ችግር የለበትም። ግን ማን ነው እውነትን ይዞ እየተሻገረ ያለው? እውነት ገብቶን ነው? እያንዳንዱን ነገር የምናደርገው ነገር ገብቶን ነው? ዋጋውን አውቀው ነው? አውቀነው ነው? ምን ያህልስ ለዛ ነገር ቫልዩ ሰጥተን ነው? ምን ያህል ነው ያለን ነገር? ያለን ነገር ወርቅ መሆኑ ገብቶናል ወይ? ያለን ነገር ይዘኑ ያለን ነገር ከምንም ነገር በላይ የከበረ ነገር መሆኑ ገብቶናል ወይ? ገብቶን ከሆነ እውነትም ልክ ነው። ወጣትነትና መንፈሳዊነትን አንድ ላይ አያይዘኑ አስኪደኑ ከሆነ መልካም ነው። እየተሰራበት ነው። ወጣትነትና መንፈሳዊነት የሚለውን ነገር እሱም አንድ ራሱን የቻለ እንትን ነው። እና ለእኔ ወጣትነትና መንፈሳዊነት የሆነ እንደዚህ ዳር ለዳር ቆመው ለመቀራረብ ለመገናኘት የተፈራረ አይነት ነገር የሚያቀራርባቸው መሀል ላይ የሆነ አንድ ላይ የሚያደርጋቸው አንድ የሚያደርጋቸው የሚስባቸው ነገር የሚፈልግ አይነት ነገር ነው አድርጌ የማስበው። እኔ አለ እየተሰራ ነው፣ በቂ አይደለም። እየተሰራ ነው አለ፣ በየቦታው አለ። በዚህ በአዲስ አበባ በሁሉም ክፍለ ከተማ ላይ ወጣቶች ህብረት ሞልቷል።
በየቦታው ወጣቶች የሚገናኙበት በየማህበራቱ በየንግሱ በየበዓሉ አለ። ግን ወጣትነት ዘምሮ መለያየት ነው? ወጣትነትና ኦርቶዶክስ ክርስትና እምነት ማለት አጨብጭቦ በማህበር ተጥቶ መለያየት ነው? አይደለም አይደለም። ህመሙ ምንድነው? ቁሱ ዴቱ ጋር ነው። ምንድነው የሚያስፈልገው የሚለውን ነገር ማገናዘብ ትክክል ነው። እንግዲህ እግዚአብሔር ፍቃዱ ከሆነ ብዙ የጽዋ ማህበራትን ማህበራት ህብረቶችን የምንቃኝበት በዚህ ፕሮግራማችን ከአባታችን ከአቡነ ሀብተ ማርያም የጽዋ ማህበር ጋር ያደረግነውን የመንፈሳዊ ቆይታ እንድትቃኙት እንድትመለከቱት፣ እንዲሁም ደግሞ ለወዳጅ ለዘመዶቻችሁ ሼር፣ ሰብስክራይብ፣ ላይክ እያደረጋችሁ አገልግሎቱን እንድታሰፉት በእግዚአብሔር ስም ጥሪያችን እናስተላልፋለን። አብራችሁን ቆዩ እስከ ፕሮግራሙ ፍጻሜ። በስመ አብ በወልድ በመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። በቸርነቱ አደባባይ ላይ ያቆመን የአባቶቻችን አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ከጻድቁ ከአባታችን ከአቡነ ሀብተ ማርያም ረድኤት በረከት ያካፍለን። እንኳን ለአባታችን ለጽንሰት በዓል በሰላም አደረሰን። ዛሬ 26 ነውና እንግዲህ ከአባታችን ከአቡነ ሀብተ ማርያም የጽዋ ማህበር ጋር ጥሩ ቆይታ ይኖረናል። ሰዓቱን ባርኮ ቀድሶ እንዲሰጠን የአባቶቻችን አምላክ ልዑል እግዚአብሔር ከኛ ጋር ይሁን። አሜን። መንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድንጠራ ይፈቀደልን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ከእናቱ ከንጽሕተ ንጹሐን ከቅድስት ድንግል ማርያም ጋር ከመላእክቱ ከጻድቃኑ ከሰማዕታቱ ከአርድእቱ ከአንስቱ ከሕፃናቱ ሁሉም እንደየክብራቸው የተመሰገኑ ይሁኑ። አሚን። እንግዲህ ያው እየተንጠባጠብንም ብንመጣ ትንሽም ቢሆን ደርሰናል። ሰዓት አናከብርም። ያው የክርስትና ደግሞ ሰዓትን ማክበር በተባለው ሰዓት መድረስ የክርስትና ግዴታ ነው። የኢትዮጵያውያን ቀጠሮ እያልን እኛ ራሳችንን ወደኋላ የምናስቀር ሰዎች አለን። ይህ ስህተት ነው እና ከዛሬ በኋላ ባይደገም በኋላ እናወራለን። አሁን ቀጥታ ወደ ጸሎቱ እንሄዳለን። ለጸሎት እንነሳ። Yeah, God, by my God.
ጸሎታችን መላችን ይቀበልልን። ጀነቱ ሰስረለ ጣደቁ አባታችን አይናቱ ማርያም እናታችን ቅዱስ ምድር ማርያም ረጌተ ረከ ተመራጅነት አይለ አሁነ ዘበሰማያት Yeah.
Yeah.
ታምሪው ለአቡነ ሀብተ ማርያም ዘገብረ በላይ ለአሐዱ ተፈን ጸሎቱ ወበረከቱ ያሉ ምስሌን ለዓለም ዓለም አሜን። ወሃሎ አሐዱ ብእሲ በአንጻረ ገዳም አቡነ ሀብተ ማርያም ሐመ አሐዱ ተፊን
እማን ሳይሁ ለመናው ክብሩ ለዘላለም በእውነት ይደርብንና በአንድ ወይፈላ አባታችን አቡነ ሀብተ ማርያም ያደረገው ተአምሪ ነው። አባታችን በአቡነ ሀብተ ማርያም ገዳም አከባቢ የሚኖር አንድ ሰው ነበር። ከከብቶቹ ተለይቶ አንድ ወይፈን ታመመበት ለሞት በቀረበ ጊዜ ያንን የዳነ እንደሆነ ወይፈኑን ለአባታችን ለአቡነ ሀብተ ማርያም ገዳም ሰጣለሁ ብሎ ተሳለ። ያን ጊዜ ያ ወይፈን ፈጥኖ ዳነ። ከዚያ በኋላ ያ ወይፈን የዳነለት ሰው ስለቱ ዘንግቶ ወይፈኑ ሳይሰጥ ከእርሱ ጋር አኖረው። ያ ወይፈን እንደቀድሞ ታመመ፣ እንስሳውም ሰውም የሚወጋ ሆነ። ከዚህ በኋላ ጌታው ለአቡነ ሀብተ ማርያም ገዳም እንዲሰጥ እንደተሳለ አሰበ። እነዚያን ጊዜ ወይፈኑን አምጥቶ ለገዳሙ ሰጠ። ያም ወይፈን ለገዳሙ ከተሰጠ በኋላ ስለቱ ስለተፈጸመ ዳነ። እንደርሱ ካሉ በሬዎች ጋር ይኸው ይታሰርበታል። ወይም የአባታችን የአቡነ ሀብተ ማርያም ታምር በሚሰማ ሰው ሁሉ ዘንድ ፈጽሞ የሚጥ ለዘላለም ይደርብን በእውነት አሜን። የጻድቁ አባታችን የአቡነ ሀብተ ማርያም ረድኤት በረከት አማላጅነት በሁላችን ያውልብን ያሳደርብን። የሰማነውን አምላካችን በልቦናችን ያሳደርብን። አበወርኩ ሮአባ አደርኩ ደራነ መርኩ ነበሬ ማርያም ድንግዘተን አገርኩ ስመሬ ማነደኪ በላይ ላያን ብላ የጻኑ ተጻድቁ ሙሰ ዘዝሬ ወላዲተ አምላክ ማርያም ነው ለሰብሳ ሩካዩ በነዛ አቅረብ ኩለጭን ስተቃለበ በትትን በረከታዎች ማዛ ክርስ ነዳው ዘረከው እንዳስተከበት ኢሳያስ ቤ ናዋ ግብር ትጀ በቃለ ማይሌት ይብሉን ለመነኑ ዓለም ወላ አድባራት የሉ ስብሐት ወክብር ወሰጊድ ለመንግስት ኪደሉ ስማ ባልች ለእግዚአብሔር አባሉ ማርያም በረከትኪ ማርያም በረከትኪ ማርያም በረከትኪ ምስሊነት አሉ ጸሎታ ለማርያም መስለታ ድንማ ተወልዳ ጸሎታ ለማርያም መስለታ ዘው ክርስቲያን ቀቦማ ተወልዳ ጸሎታ ለማርያም መስለታ ነፍሳተ ሙታን አድኖማ ተወልዳ ጸሎታ ለማርያም መስለታ ሰይ አቡነ ዘበሰማያት ኩንፍትዋነ ወንጹሐነ ኩንፍትዋነ ወንጹሐነ ርእሴነ ወርእስክሙ ከመ ንኩን ለዋለ ለመንግሥተ ሰማያት ወንጹሐነ ማጥያት እኔንም እናንተም ለመንግሥተ ሰማያት የበቃን የተመረጠ ሕጋችን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ ቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን ይቅር የምትል በደልን የምትደመስስ የኔንም ኃጢአት የልጆችንም ኃጢአት ይቅር በል። በእውቀት ባለ እውቀት በስህተት በድፍረት ከልጅነት እስከ እውቀት ከዓመት እስከ ዕለት የተሰራ ኃጢአት ሁሉ ማይሰራ ኃጢአትን እግዚአብሔር ይፍታ። የልቤን በልቤ ከቤትሽ ቆም ያለ የሆዴን በሆዴ ቤትሽ ቆም ያለ ካለኝ ነገር ሁሉ Yeah, yeah, yeah.
ሸንፈቴ የጎኑ ጋትሽ እመሜ ጽኑ ልጅሽ ነው ብትክዝ አገር ያንስሻል። እንኳንስ ቆመሽ ቅና ሞትሽን እየታገልሽው ልጅሽን ማኖር ያምርሻል። አርግልኝ ብሎ መጸለይ የለም ባንቺ ልቦና አርግለት ብቻ ልመናሽ። በልቼ የጠገብኩትን ደስ ብሎኝ የፈገግኩትን በድንገት የቃዠሁትን ሁሉን የምጠረጠሪ የስጋት ሞሻሪ ቤቱ ሞንሽን አውቃለሁና መሻቴን እንዲያደርግልኝ የልቤን እየነገርኩት ቆማለሁ ለአንድ ልመና። እያለሽ እኔን አትጪ ልጅሽን ቀባሪ አርግሽ ግዴን ለማንቺ ቅደሚኝ ሳስከፋሽ ድንገት ቢነድሽ እናት ከኔን ሳበይና እናቴ በእውነት እርገመኝ። አምጪ አንቺን አልወለድኩ ብትሞች ያዘን አይገለኝ እናትሽ አይደለሁ እኔ የጸና ልብ አላደለኝ። አድርገውና እናት አረፈች ቢሉኝ እምበይን እየዘራሁት በምሬት ጸጉሬን ነጭቼ ዋይ ማለት ለእኔ ቀላል ነው እየዬ ደረት መትቼ ከሰው አፍ ምከለልበት ገለይም በጥቁር ከፈል ልሸፍን አላመነታ ልቤ ግን ቶሎ ይበረታል። አፈሩን ለምትንተራሽ ለአንቺ እንጂ መጠን የሚገባው እኔማ ምኑን አለው እናቴን ቀበርኳት ብዬ አልቅሽ የተዋለው። ይሁ ነው ያንቺ ግን እንደኔ አይደለም። እንኳን ሳረፈ ቀርቶ ልጅሽን ብለው ቢያወሩሽ ጨርሰሽ የምትሰሚበታል አንጀትን አልፈጠረብሽ። ይሳቄ ማልሰርስረሽ አዘኔን ለምታውቂብኝ ደስቴን በልልታ አድመቀኝ ስቄን ለምትደሚልኝ ለአንቺማ ሞቴን አያሳይ አረፈ ብለው ያሉሽ ዕለት ፀሐይዋ ደም የለበሰች ጨረቃ ያልተፈጠረች በቤትሽ አንዳች የገባ ጸሎትሽ ለአምላክ ያጠረች መስሎሽ ፈጣሪን እየወቀሽው ምን አረኩ እንዲገደልከኝ ጨካኞን ክብለሽ እያልሽው ለሐዘን ቤቱን ቀልሰሽ ቀለብሽ አርገሽ ውሰደኝ ከሄደበት የልጅ ለኔ አርገው ብለሽ ከአንድዬም ከምትጣይ የኔን ሞት በቁማቴ ልብሽን አውቃለሁ እናቴ አንጀትሽ መጽናት አያውቅም። ሐዘንሽ ሩቅ ረጅም ነው ቢጓዙት መንገዱ አያልቅም። እኔማ ልበ ደንዳና ስግብግብ መሆን አውቃለሁ እናቴን ቀበርኳት ብሽ የአልቅሽ ተዋለሁ። ይኸው ነው ያንቺ ግን እንደኔ አይደለም። እንኳን ሳረፈ ቀርቶ ልጅሽን ብለው ቢያወሩሽ ጨርሰሽ የምትሰሚበት አንጀትን አልፈጠረብሽ። የሳቄ ማልሰርስረሽ አዘኔን ለምታውቂብኝ ደስቴን በልልታ አድመቀኝ ስቄን ለምትደሚልኝ ለአንቺማ ሞቴን አያሳይ ለአንቺማ ሞቴን አያሳይ። ወስብሐት ለእግዚአብሔር። አቤቱ ወደ ፈተና አታግባ ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ለአንቺ ይገባሻል። ከሴቶች በተለይተሽ አንቺ የተባረክሽ ነሽ የማኅፀንሽም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና በተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ማይሰራ ኃጢአትን እግዚአብሔር ይፍታ። እንግዲህ ያያችሁትን ይመስል ነበር የአባታችን የአቡነ ሀብተ ማርያም የጽዋ ማህበር። በወር በገባ በ26 ሳምንት ነው የምንገናኘው እና እያንዳንዱ ስርዓቱ የጸሎቱ መርሃ ግብር የእጣኑ የእያንዳንዱ በየወሩ ምስክሮች ይሰጣል በዚህ ፕሮግራም ላይ እና ምናልባት ይህንን ፕሮግራም ሁል ጊዜም ወደ እናንተ ሐሙስ ሐሙስ የምናደርሰው አርብ አርብ የምናደርሰው መርሃ ግብራችን ይህንን ይመስል ነበረ። ነገር ግን ወንድማችን ዘማሪ ዮሐንስ እዚህ ድረስ መጥቶ አንድ ዝማሬ ዘምረህልን የመጨረሻ መልእክት ካለ ቀረ የምትለው ነገር ካለ እሱን አስተላልፈን እንለያያለን። ማህበሩ እኔም ቪዲዮ ላይ እንደምትመለከቱት ያው በለእቱ በቦታው አለው እገኛለሁ። ሁል ጊዜም ተናፍቆ በጉጉት የሚጠበቅ እና ክርስቲያን መሆኑ ብቻ ኦርቶዶክስ መሆኑ ብቻ ምንም አይነት ክራይቴሪያ የማይጠይቅ የኑሮ ደረጃ የእውቀት ደረጃ የምንም አይነት ሁኔታ እንትን ቅድመ ሁኔታ የማይጠይቅ ግን ኦርቶዶክስ መሆኑ ብቻ በቂ ነው። ሌላውን በማህበሩ ስራ
የሚሻገር ማህበሩ ድጋፍ ያደረገ ትምርት የሚያስፈልገው ትምርት እንዲማር በተለያየ ነገር ራሱ መገንባት ወጣትነቱን መገንባት ያለበትን ደግሞ እሱን እንዲገነባ የሚያስችል የተቀረጸ እንትን አለ የማህበሩ እንትን በውስጥ በደንብ ስለማውቀው ጀምር ነውና ያ ነው ማናችሁም ሁላችሁም ይሄን ቪዲዮ የምትመለከቱ ይሄ መልእክት የሚደርሳችሁ ሁላችሁም በወር 26 ባለፈ እሁድ ነው ማህበሩ የሚውለውና ስልክ ቁጥር ይቀመጥላችኋል በዛ ስልክ ቁጥር ደውላችሁ የት እንደሆነ ማወቅ ወደፊት እግዚአብሔር ቢፈቅድ ብዙ ነገሮች ለመስራት ያቀደ ማህበር ነውና እግዚአብሔር የሚረዳናል ለመልካም ነገር ሰው ያስባል እግዚአብሔር ይፈጽማል ነውና ፍጻሜያችንን ያሳምርልን ጅማሬው ይሄን ይመስላል አሜን ማለት ስለዚህ ነውና ብዙም ትንሽ ሰሙን እንግዲህ አቃለው እንትነውና እንደ ዱራ ከንጅርቶ ለፋፍ ሰሜን አዱበቱ እንደ ደርቤስ ንጅራታ የዋቀኮ ሲብገለታ በራን እንዳንገሆ ኦልፊን ይፋን ጉንኪ ይህልሌ ሲፋርሳ ዳበዴ ፉለኬ እይ አማ በራ በራት ሞቴዳቲ አማ በራ በራት ሞቴዳቲ እይ አማ በረበራት ሙቲራቲ አማ በረበራት ሙቲራቲ ገለቴ ፈማዳ አማ በረበራት ገለቴ ፈማዳ አማ በረበራት አማ በረበራት ሙቲራቲ አማ በረበራት ሙቲራቲ እይ አማ በረበራት ሙቲራቲ አማ በረበራት ሙቲራቲ ምስጉነ አንተ እስከ ዘለዓለም ምስጉነ አንተ እስከ ዘለዓለም እስከ ዘለዓለም ልጉስ ያንተ እስከ ዘለዓለም መድኃኒዓለም እስከ ዘለዓለም ንጉስ ናንተ እስከ ዘለዓለም መድኃኒዓለም ወሪከሌስ ሞት ይቱራን ዳርበኒ ሩሃር ረንጅራን ቤክቶኒ ፊ ኦጌሱኒ ልቂም ፈማኒ ዱአኒ ጠሎኒ ዳሎታ ባሪው ደርቡ በራ አቲኒ ጅራታ ሞቲ በራበራ እይ አማ በራበራት ሞቲ ዳቲ አማ በረበራት ሙቲራቲ እይ አማ በረበራት ሙቲራቲ አማ በረበራት ሙቲራቲ ዝማሬ መላእክትን ያሰማልን ዝማሬ መላእክትን ያሰማልን ያገልግሎት ዘመንህን ደግሞ በቤተ ክርስቲያን ያቆየልን እግዚአብሔር አምላክ ጸጋህን ይጠብቅልህ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበር። ወንድማችንን ዘማሪ ዮሐንስን በሌላ ፕሮግራም ይዘንላችሁ እንቀርባለን። ለዛሬው ግን ይህንን ይመስል ነበር ፕሮግራማችን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ኢትዮጵያ ሀገራችንን ማህሏን ገነት ዳሯን ነሳት ያርግልን። አጽራራተ ቤተክርስቲያንን ይጠብቅልን። ዘመኑን የሰላም የፍቅር የደስታ ያርግልን። ሰላም። አቶ ከሳ ሳይጠሩ አባቶች ማይጠንት ሳያጥኑ ማይጠንት ይሸታል። ሄጫቀው መንፈስ ነው የሚያድሰው። አንዳንድ ጊዜ የከበሮና የጠናጥ ድምጽም ይሰማል ይላሉ እዚህ የሚያድሩት። አሁንም ደግሞ አማሟቴን ለወደፊት እስልጅም ላይ ሳልወድቅ ሰውም ሳላቸግር እኔም ሳልሰቃይ አማማቴን የቀረጠፈ ያርግልኝ ቤተቤቱ ያርግልኝ ብዬ ነው ጦረት የሚይዘው። ምንም ጎዶሎ የለብኝም። እዚህ መጥቶ ማይዲን እዚህ መጥቶ ችግሩ ያልተራገፈለት እድረቱ ያልተቋቋመለት ማንም ሰው የለም። ማንም ሰው ማገልገል የሚቀር እንደምስክርነትም ቢሰጡ ጥሩ ነው። አንድ ቀን ምስክርነት ይሰጡና ፍሩ ነው ሂደው ወደው ጉትቻው ወደው ጆሮ እንትኑ ጌጡ ያንገታቸው ጌጥ ዛሬ የለም ሲባል
ከምንም ከምንም ብሎ አንጥቶ በረከቱ አንጥቶ ደመወዛችንን አጥግቦንም አብልቶንም አልብሶንም የምናድር ነው። ማህበር ሚዲያ ተመልካቾቻችን አብራችሁን እንድትቆዩ በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። የምንገኘው በዳግማዊ ሸንኮራ ዮሐንስ ደብረ ሰሊሆም ቤተክርስቲያን ነውና የደብሩ ጸሐፊ ደግሞ አብረውኝ ይገኛሉና ስለ ቦታው አንዳንድ ነገር እየተነጋገርን ወደ ጸበሉ ጋር ወርደን በጸበሉ ደግሞ ድህነት የተገኙባቸው ወይንም ደግሞ ሽባው የተተረተረበት እውር የበራበት ሙት የተነሳበትን ፕሮግራም አብረን እንቃኛለን። አብራችሁን ቆዩ። እንግዲህ አሁን ይሄ ቦታ ምን ይባላል አባታችን? ይሄ በቀርሞ አጠራሩ ዱደሌ ወንዝ ነው የሚባለው። ቤተክርስቲያኑ ከመመስረቱ በፊት ዱደሌ ወንዝ ይባል ነበር። አሁን በሰፈረ ሰላም ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ገዳም በመባል ነው እየተጠራ ያለው። የሚገርመው እንደዋ እዚሁ ይሄን ስላለ ተዛለኝና ይሄንን ፊት ለፊት የምናየውን ደረጃ ይዩት። ይሄንን ደረጃ ከላይ ጀምረን ስንሰራ በፊት የነበረው አንድ አስተዳዳሪ መላከ አርያም ናውሰናይ መውጫ የሚባሉ ነበር። እሳቸው ጋር ሆነን እየሰራን እያለ ሰርተን እዚች ከኋላችን ካለፍናት እዚች ቦታ ላይ ቆሎ እየቆረጠም ወደ 9 ሰዓት ደከሞን እንደው ስንት ደረጃ ሰራን ብለን ሰርተን ጨርሰን የመጨረሻ ቆሎ ነው በልተን የወጣ ነው እዚህ እና ስንቆጥረው 55 ሆነ ይሄ ደረጃ ብለው የደብሩ ምክትል ሊቀመንበር አቶ ካሱ ኃይሉ ይባላሉ። እሳቸው ናቸው እየመሩ ሙያው የእሳቸው ነው። እኛ እያገዝን ነው እንደረዳት ሆነን አሉ። እንደዚህ 55 ሞላ እኮ 55 ሞላ ምን ትዝ አለኝ የዛ ጊዜ ገርሎ ላይ ቤተ ክርስቲያንን የሰራ ያሰራ በስምህ መታሰቢያ ያደረገ በስምህ የዘከረ ገርለህን የጻፈ ያጻፈ ያነበበ ያስነበበ የተረጎመ ያስተረጎመ እስከ 55 ትውልድ ድረስ እምርልሃለሁ ብሏል እኮ ገርሉ። እኛ ሳንቆጥረው እንዴት እንደዚህ ሆነ? በተአምር ዝም ብሎ እግዚአብሔር እንደ ዲሜጥሮስና እንደ ልልተ ወይን ሀሳብ ማለት ነው። ዲሜጥሮስ የወይን ዘለላ የስንደ ዛላ አግኝቶ እንደ ለሊቀ ጳጳሱ በረከት ተቀብዬበት በመጣሁ ብሎ አሰበና አስቦ ወስዶ ለሚስቱ ሲሰጣት፣ ሚስቱ ደግሞ አይ ይሄ ለእኛ ይገባም ለሊቀ ጳጳሱ ነው የሚገባው አለች። የሁለቱ ሀሳብ አንድ ሆነ። እኛ ደግሞ የሰራ ነውና ስንቆጥረው ቃል ኪዳኑ ጋር አንድ ሆኖ በጣም ታሪክ የሚያሰይ ነውና ድንቅ ቦታ ላይ ምን ጸበል ነው ያለው አሁን እዚህ ቦታ ላይ? ይሄ ፊት ለፊት የሚታየው ዮሐንስ ነው። የሁለት ክፍል መጠመቂያው ነው። ፊት ለፊት አባቶች ያሉበት አለ፣ እሱ የጸሎት ቦታ ነው። በዚያ አጠገብ ደግሞ የሴቶች ምጽላዮን ለአንስት ለባህቲቶን ይላል። የሴቶች መቆሚያቸው መጸለያቸው ብቻ ነው ስለሚል እዚያ ለራሱ የሴቶች የሚጸልዩበት እዚያ ላይ ሰርተናል። እዚህ ደግሞ የወንዶች ነው። የወንዶች እዚህ ፊት ለፊት ያለው ይሄ የወንዶች መጸለያ ነው። እስቲ አብረን እየሄድን በዚህ በኩል ደግሞ ወረድ ስንል በዚህ በኩል አሁን ተንዶ ትንሽ ገደል ሆኗል። የቅዱስ ፋኑኤል የእግዚአብሔር አብጸበል እግዚአብሔር አብጸበል እዚህ ላይ ይገኛል። ይሄ በሙሉ አዎ፣ ይሄ መጥምቀ መለኮት የቅዱስ ዮሐንስ ነው። ይሄው በዚህ ወርዶ ይሄን
ለመደገፍ ስንል ይሄን ከባለ እንደገደል ሆነብን። በዚህ ትወርደን ነበር። አሁን በዛ መንገድ ተሰርቷል። በዚያ ይገባል። በታች በኩል ማለት ነው። በዛ ዙሮ በመንገድ ተሰርቷል። በዚያ ይገባል። የተናደ ያለ እሱ ይስተካከልና እዚህ ውስጥ አለ። እግዚአብሔር አብ ጸበል ፈዋሽ ጸበል ነው፣ ልዩ ጸበል ነው። ግን እንደዚህ አልተገነባም፣ ሰው አልተገኘም። ይሄንን እንግዲህ እዚህ ተጸብሎ የተፈወሰ ሰው ራሱ በራሱ ማተሪያል በራሱ ሰራተኛ አሰርቶ አስረክቦ ጸሎት አስደርጎ ይሄድ ነው። ይሄ ምንድን ነበር የተሰራለት ተአምር የነበረው ሰውየው በቤቱም በስራ ቦታውም እጅግ ከባድ ፈተና ገጥሞት ነበር። ነው ድርጅት ነበረው፣ ድርጅቱም ሊወረስ በትዳሩም በቤተሰቡም በቃ ሰላም አጣ። እንግዲህ ዓለም አስቸጋሪ ናት። አንድ ጊዜ ስታከብር ከፍ ስታደርግ፣ ሌላ ጊዜ ደግሞ ስታወርድ፣ አንድ ጊዜ ስታከብር፣ አንድ ጊዜ ስታዋርድ፣ አንድ ጊዜ ባለጸጋ ስታደርግ፣ አንድ ጊዜ ድሃ ስታደርግ፣ አንድ ጊዜ ስትሾም፣ አንድ ጊዜ ስትሽር ነው የምትኖር። በዚህ የተነሳ በጣም ህይወቱ ምስቅልቅል አለበት። አማራጭ የለም፣ ወደዚህ ተጠቆመ፣ መጣ፣ ሰራ፣ ተፈወሰ፣ ህይወቱ ተስተካከለ፣ ስራውም ድርጅቱም። ምን ማድረግ አለብኝ? ምን ላድርግ? ምን ተንግበ? ምን ላድርግ? ስለተደረገልኝ ነገር ጸበሉን ስራ። ጸበሉ አይደል አይደለ? ጸበሉ አልተሰራም። ምዕመናን የሚጠመቁበት በሽተኛ የሚጠመቅበት ቤት አልተሰራም፣ የጸሎት ቤትም የለም ተባለ። እነዚህን ግንቦቹን ነው የሰራው፣ ቆርቆሮዎቹ እኛ ነን የሰራ ነው። ግንቦችን ቤቶች ሰርቷል፣ ተርፎኛን አለ። ከተረፈ ደግሞ ቤተልሔም አልተሰራም፣ ቤተልሔሙ ጠንከር ባለ ሁኔታ ስራልን ብለን ላይ ቤተልሔም ነው የሰራው። እነዚህም ሶስቱን ሰርቶ ስለተደረገለን ነገር የተደርጎልኛን እኔም በአቅሜ ማድረግ ያለብኝ ለሱ የሚከፈል ውለታ ባይሆንም እኔ አቅሜ እንዳድርግ ብሎ ይህንን ሰርቶ ሂዷል። ሌሎች ብዙ ጸበሎች አሉ። እዛ ወዲያም የአርሴማንም ሰርቷል። እዚህ የሚገኘው ጸበል አሁን ምን ምንድን ነው? እዚህ የሚገኘው ይሄ መጥምቀ መለኮት ቅዱስ ዮሐንስ ብቻ። አዎ፣ ላይ በደንብ ተሰርቷል። የሚፈልቀው ከዛፉ ስር ነው የፈለቀው፣ ከዛፉ ስር ነው የፈለቀው። ወደዚህ ገደል ስለሆነ እቺ ትሻ ስለነበረ ወደዚህ ሳብ አድርገን እቺን እቺን መጠመቂያዋን ያስተካከል ነው እኛ ደግ እዚህ ላይ ይሄ ቤቱ እንዲሰራ ስለፈለግ እሱ ስለተደረገልን ነገር ሰርቶ ሄደ። የአርሴማንም ጸበል ሰርቷል። እንደዚህ ሁለት ክፍል አለ የአርሴማን የቅዱስ አርሴማ ጸበል፣ በዛኛው ሄደና ያለ በዚያ ብዙ ጸበል አለ። ከክፍለ ሀገርም ከአዲስ አበባም መጥተው እዚህ ቦታ ላይ ሱባኤ መያዝ ቢፈልጉ መቀበል ቢፈልጉ ለሱባኤም የተመቻቸ ቦታ ነው እና ይህንን ደግሞ ለተመልካቾቻችን ነገር በሚገርመው ነገር ለሱባኤ በየትም ቦታ ብዙ ጥሩ ጥሩ ቦታዎች አሉ። እግዚአብሔር የባረካቸው የመረቃቸው የመረጣቸው ቦታዎች አሉ። የዚህ ቦታ ደግሞ ይለያል። መንፈስን እንደለ ነው የሚያረካው። ሌሊት በዚህ በጫካው ማይጠንት ቤተክርስቲያኑ ሳይከፈት ማይጠንት ክሰል ተከስሎ ዲያቆናቱ ክሰል ሳይጭሩ አባቶች ማይጠንት ሳያጥኑ ማይጠንት ይሸታል። ይሄ ጫካው መንፈስ ነው የሚያድሰው። አንዳንድ ጊዜ የከበሮና የጸናጽል ድምፅም ይሰማን ይላሉ። እዚህ የሚያድሩት አንዲት እናት አሉ፣ አባቶችም አሉ። እንደዚህ አለ። በጣም ልዩ ነው። ከዚህ መጥቶ ሱባኤ መግባት አይደለም ሰባት ሁለት ሰባት አንድ ሰባት ሶስት ቀን ሱባኤ ገብቶ መሄድ በጣም መንፈስን አድሶ ነው የሚሄደው። አይደል ስጋዊውንም መንፈሳዊ ህይወት አድሶ ነው የሚመለው። በጣም የሚመች ለጸሎት የሚመች የሚረጋጋ ምንም ህሊናህን የሚሰርቅ ነገር የለማ። ጠቅላላ እግዚአብሔር ነው የምታስበው። እዚህ ስትሆን የሚሰማህ የምታዳምጠው የምታየው ነገር ስለሌለ ለሱባኤ በጣም የተለየ ልዩ ድንቅ የሆነ ቦታ ነው። በዚህ ይህም የሚያስጨንቅ መንፈስ ያለባቸው በተለያየ ነገር በስራም በጤናም በሰላምም በብዙ ነገር ሰዎች ይጨናነቃሉ። ወደዚህ ቦታ መጥተው ሱባኤ ቢገቡ ከእግዚአብሔር ካገዛቸው ሁለት ሶስት ሱባኤ አለበለዚያ ለሶስት ቀን ለአምስት ቀን ለሰባት ቀን በዚህ መጥተው እርግጠኛ ነው እርግጠኛ ነኝ፣ በእውነቴ ነው የምነግርህ። በጣም ህይወታቸው ተስተካክሎ ችግራቸው ተወግዶ ቋጠሯቸው ተፈቶላቸው ይመለሳሉ በእርግጠኝነት። ልዩ ነው የቦታው ጸጋ፣ የተለየ ነው። እንደው አንድ ሁለት ቀን እንደው ራሳቸው አይታችሁ ራሳቸው የሚመሰክሩ ነው። እኛ የሚያኖረን ራሱ የቦታው እዚህ ስንመጣ መንፈሳቸው ይታደሳል። እንደ ሌሎችም አይደለ፣ በተለይ አገልጋዮች እዚህ ላይ የሚያኖረን የቦታው ፍቅር፣ የቦታው መንፈሳዊ ህይወት። በቃ እዚህ የመጣ መንፈሱ ታድሶ ለመናው ተቀይሮለት ነው የሚሄደው። የቦታው ፍቅር ነው እሱ ነው የሚያኖረን። ደሞዝ አይከፍለንም። ከሰራተኛው አገልጋዩ ደሞዝ አይገኝ፣ ግን ደስተኛ ሆኖ የሚኖረው ለምንድን ነው? ይሄ የቦታው የመመሪያ የበረከት ቦታ ስለሆነ ነው እንጂ በደሞዝ አይደለም አባቶቻችን እያገለገሉ የሚኖሩት። ስለዚህ እዚህ ቦታ መጥቶ በረከት ማግኘት የተቸገረው
እዚህ መጥቶ ችግሩን ተናግሮ ችግሩ ይቀረፍለታል በሚገባ እሱም ለቤተ ክርስቲያኑ የሚገባው ማድረግ ይችላል። ጥሩ ነው። በዚህ መጥቶ ሁሉም ሱባኤ ሊገባ በጣም ጥሩ ነው ብዬ ነው የማስበው። ቃሉን ያሰማልን። መስከረም አንድ ቀን ነው ክርስትና የተነሳሁት። አሁን ግን እማሙ የጀመረኝ ከዛ ወደዚህ ነበረ። እማሙ ሲያሞት ማለት ነው። እማሙ የጀመረኝ ከ99 በፊት 4 ዓመት ተሁለት ወር ነው ታምሜ ሄድኩ። ከዛን ስታመም በ2000 ልጅዝ ነበረች ገብርኤል በረከት የሚባል ካራ በላይ መጣሁኝ። እዛ ብዙ ጉድ ወጣልኝ። ዲያንኩኝ ፈርኩኝ። የዛ ጊዜ ልጅ ነበርኩኝ። ታዲያንሽ አታገቢ የሚለው አጀራጅረው እኔ አላገባም ስላቸው እንዲረግሽ እየሰራሽ እየበላሽ ለምደሽ ነው ብቻሽ መላስ ሲሉኝ በዛ አስተባብረው አገባሁኝ። ልክ ባገባሁ በአመቴ እማሙ ተመለሰ። እማሙ ተመለሰ። ይህ ማለት መች ማለት ነው? በ19 ስንት ማለት ነው? እንጃ እንግዲህ ጊዜውን። በዛ ተመለሰብኝ እማሙ። እማሙ ተመልሶብኝ ደግሞ እየተሰቃየው ስኖር አግብተው ነው አግብተው ማለት ነው። አግብቼ ያው ወልደዋል። አስፈታኝ ወደ በ2 ዓመት የተፈታሁ ወጣሁኝ። ታመምኩኝ። ማሙ በጣም አሰቃየኝ። አሁን በህልሜ የጨለማ ውስጥ ገባሁ። የአስፋልት መንገድ ነው። ስህር ደህና ነው ብዬ ልም ያለ ጨለማ ነው። እዛ ጨለማ ውስጥ እንጭላቴ ወደ ስር እግሬ ወደ ላይ ሆኖ ገባሁኝና፣ አይ የኔ አርባዋ መጠጣት የኔ ጦም ማጦም የኔ ባላት ይሄ ነው ወይ አምላኬ የምናልኩ ቶሎ ነፍሴን አውጣው እያልኩ እንደ እሳት የሚያቃጥል ቅዝቃዜ ነገር ጭቃ ውሉካ ነገር ነው ጥቁር ጭቃ የገባሁኝ። አሁን 3 ቄሶች ተየትም ተየትም እንደመጡ እግሬ ወደ ላይ እንደቆመ ትካሻና ትካሻን እንድቻርገው ይዞ የትካሻን ጨርቅ አውጥተው ዳር እንተኛሁበት መሬት ላይ እንተኛሁበት መደብ ላይ የቤቴ ላይ አንዱ እያረገ በጆ ካያልቅም ጠበሉ አያልቅም እየደገሙ ይጠምቁኛል። ሲጠምቁኝ ከዛ ከፈቱ በኋላ ነው ይህን ህልም ያዩትኝ። ትዳሮትን ከፈቱ በኋላ ወጣት ነበሩ ያኔ። አዎ። ከዛ እንደገና ወጣሁኝና ሳለቅስ ቆይቼ ለልጄ ሳዋገው እመሙ ይበረታብሻል አትሞችን ማይዞሻለ ጠዋት ይህናው ብቼ ልክ በ5 ሰዓት በእውነት የሞትኩ በእውነት የሞትኩኝ። አገር ተሰበሰበ። እንዲህም ሲሉ ትንፋሽ የለ፣ እንዲህም ሲሉ ትንፋሽ የለ፣ እንዲህም ሲሉ ትንፋሽ የለ። ሆዴ ግን ዝም ብሎ ይደልቃል ይደልቃል ይደልቃል። ሆዴ ላይ የሚዘላል እንዲህ ሲይዙት እንዲ ብረት ወልካ አይናገሩም አያወሩም። እኔ አላውቅም፣ ሰውን መሰብሰቡን አላውቅም። በ10 ሰዓት ብድግ አድርጎ ቁጭ አረገ። በ10 ሰዓት ብድግ አድርጎ ቁጭ ሲያደርገኝ እንደዛ አካባቢው ሰው መጥቶ ተቀምጧል። ምን ታየሽ አሉ። እኔ ሌትም የጨለማ ውስጥ ነው የገባሁት፣ እኔ ኃጢአተኛ ነኝ፣ አሁንም የጨለማ ውስጥ ነው የገባሁት፣ እኔ ኃጢአተኛ ነኝ ብዬ አወጋኋቸው። ማታ አደርኩኝ። ጠዋት ከምኝታ የተነስቼ ይሄ አይኔ እንደዚህ እንደዚህ ብሎ እንደዚህ ተላረኩት አይገለጥም። 8 ወር ነው እህልና ውሃ የከለከለ። 8 ወር ድፍን አድርጎ ዮሐንስ ምስክር የመድኃኔዓለም ፈጣሪ ድንግል ማለት ልክ በ8 ወሬ እንደዛ ሲያደርገኝ እንደ እንቅልፍ ብትት ብዬ እንዳልታመምኩኝ ምንም እንዳልታመምኩኝ ምንም እንዳልሆንኩኝ ወርማም ሁኔ ብድግ ብዬ ቁጭ ነው አልኩኝ። 8 ወር ድረስ አልጋ ላይ ተኙ። በ8 ወር ሙሉ አያስተኛኝም፣ አልተኛም። በጎኔ በንብርክኬ ነው እሄዳለሁ አምጣለሁ፣ መወጣ የለም እሄዳለሁ አምጣለሁ። መሜ ሽቅብ ነው እንዲህ እየተቆመጠ ይወርቃል፣ እየተቆመጠ ይወርቃል። እየፈላ ነው እየፈላ ውስጡ እየፈላ ነው። ሳበቃ ይሄ አንገቴ ይላጣል፣ ውስጡ ጉሮሮ ይላጣል። የሚፈጀኝ እንደዛ ሆንኩኝ። አሁን በኋላ ይህንን ተፈተንኩኝ በኋላ ያኔ ታዲያ ሐኪም ቤት ምናምን አልሞከሩም ነበረ? ሐኪም ቤት አልሄድም ሲል ተፈጥሮ ወይም ሐኪም ቤት አልሄድም። አሁን ይህንን ኩኔ ምልክ ሳይ አደርኩና ጠዋት ይህንን ታሪክ ሲሰራኝ ብድግ ብዬ በኦ ልመናና ህያ ልመና ሆንኩኝ። ይሄ ሁሉ የሆነው የት ነው?
አገር ክፍለ ሀገር። የት? ምን ክፍለ ሀገር? መቅደላ ወረዳ ነው። መቅደላ ወረዳ። አሁን ከዛ ምን ሆንሽ ነው? ጓሮና ሀያል እኔ የእናት እንግዲህ አይደል የአባት እንግዲህ አይደል የሞት እንግዲህ አቁጭ ብዬ አልጠበቅም። ንስሐ ገብቼ ቄደር ተጠምቄ በፈለገ ጠበል መሞከር አለብኝ ብዬ ስላቸው ምንም እውነት ባልመሰላቸው መመንገር ሙታ ልጁ ልታቸግር ነው እንጂ አሉ። ተነሳሁኝ፣ ፍየሎችን ሻሻኩኝ፣ ጋያን ያስኩኝ፣ ብድግ ብዬ አንድ የመጨረሻ ልጅ የወለድኩት እሱን አስከትዬ የስምንት ዓመት ሊሆኑ እሱን አስከትዬ መጣሁኝ። ቁስቋም ማርያም የገብርኤል ወጥቼ የሰኔ ገብርኤል ወጥቼ የመድኃኔዓለም ቁስቋም ማርያም ጠበል ገባሁ። ሆዴ እንደዚህ ነበረ፣ ውልቅልቅ ብሎ በተቅማጥ በሽክ በቁ። አዲስ አበባ ለመጀመሪያ ጊዜ ነው የመጡት ያን? አረ በሁለት ሺህ ዲኔ ህጄ እንደገና ተሰው ስገናኝ ያምነ እና ተዛ መጣሁኝ። በህልሜ ደግሞ ምን አሳየኝ? ወገቤ እንደዚህ እጥፍ ያለ ነበረ። አጎምሼ እየሄድኩ ነው የምጠመቀው። ብሞትም ወይ ቁረጭኝ ወይ አትርፊ ብዬ 15 ሊትር ነው የምጠጣው በአንድ ቀን በአንድ ቀን። ግን እንደዛ ሁን የተሰቃይቼ ጥቁር ነው እዚህ ላይ እዚህ ላይ ቁንጣ እዚህ ላይ ቁንጣ ታጥቆ ይኸው ገደሩም ይኸው ነው። ዛሬ ተሰርቶ ተደለደለ እንጂ ጅዋለ ገደል ነው። በዚህ ሁኖ በግራ ጎኔ ሆኖ እኔ ተሰናብቼልሻለሁ ትንሽ ጠበል አቅምሽኝ ይለኛል። በሸልማንካ እንደዚህ ተንጠራርቼ በቀኝ እጄ ቀድቼ በግራ እጄ እንዲህ ሰጠዋለሁ። በዚህ በተራራው እንዲህ አፈንድዶ ተጎንብሶ አፋፉ ላይ ተንጠልጥሎ በህልሜ ሶስት የሩፋኤል ቋግሜ ሶስት ቀን ይህንን የሚያሳየኝ እዚህ አዲስ አበባ ከመጡ በኋላ ነው። አዎ ከዛ ያንን ስሰጠው በቃ ቻው ተሰናብቼልሻለሁ ብሎ በዚህ ተራራ ስሮ ሄዲ ስመጣ የመጣሁት በግሬ ነው። እዚህ እንዴት መጡ ወደዚህ? ማንስ ነገሩት? ወደዚህ ልጅ ነገረችኝ። እንዲህ ያለ ጠበል አዲስ ወጥቶ እኔ ይጀበት አላውቅም። ይሄው እንደዚህ ያለ ጠበል ወጥቷል እና እዛ መቤቴ ሸኝታልሽ ነው ልጇ ነው ሂጂ መቤቴ ናት የላክችልሽ ብላ አሁን ያንን አስነገረችኝ። መጣሁኝ ስሄድ ምንም እንዳልኩኝም አይታወቀኝም። ወስደው በሸራ ነው ሸራው አጠገብ ቁጭ አድርገውኝ እዚህ ማለት ነው። አዎ በሸራ ስንት ዓመተ ምህረት ማለት ነው? እሱም 2007 አካባቢ እንግዲህ ስምንተኛ ዓመቴን ያስኩኝ እንግዲህ እንደሱ። እሱ ጥላቱ ወጥቶ ነው እኔም የመጣሁት። እሱ ቀደም ብሎ ጥላቱ ወጥቶ ነው እና ለእኔ ቀርቶ ለማንንም አሁን እኔ የማውቃቸው የዲያኑ ሰዎች ወግ አላበዛባችሁም። ጠራራው ስለበዛ ችግር በሁለት መኪና ሞልቶ ይተርፋሉ። እዚህ ታሪክ አይኔ ያየው ዲኖ የሄዱት ከጅማ መስመር በታች የመጣች አሁን አምና በቅርብ ቀን እጇ እንደዝኩ ነው እንጀራ የማይቆርስ ትጥቋን ፈታ ሽንት ቤት የማትወጣ ታዝላ በቡቦን አፏ እንዴት ዘንጥል ብሎ እንጀራ በውሃ ብቻ የምትውጥ አሁን ያቺ ሁሉም ካህኖቹ አቋታት እዛ ክስታለቻት እሷ ደውላ ነው ብላ አስመጥታ ዲና ሄዳለች። የተቀረው እንደ በሁለት መኪና ሞልቶ ይተርፋል። የሱ ታሪክ ብዙ ነው። የሱ ታሪክ ብዙ ነው። እንግዲህ ከዛ ጊዜ በኋላ እርሶ እዚህ ከመጡ በኋላ በአቃቢነት ቤተክርስቲያኑን እያገለገሉ ነው። አሁን ከዛ እኔ ቃል ስገባለት ይኸው ስዕሉም ያ ስዕል ነው። እዛ የወዲያኛው ስዕል ነው። እኔ ዮሐንስ አንተ ተፈቀርክ ለመጨረሻ አገለግልሃለሁ፣ አንተ ታልፈቀርክ እንቅብህን መዘርገፊያ ለግብርህ ማበጠሪያ ሰፌድህን በጣቴ በውቀት ይሰራልሃለሁ ይሰፋልሃለሁ። እኔ ግን ገንዘብ እንደሌለኝ አንተም ታውቃለህ ብዬ ቃል ገባሁለት። ቃል እንደገባሁለት አባታችን እንደው ሲያወት እርግት ያሉ ነበሩ። ለቤተ ክርስቲያን የሚሆኑ እንደሰው ያለ ሰው ነው እና አሁን እንደው ጥቂት የሚያስቸግር ነገር ወይንም በቤተሰብ ወይንም በኑሮ የሚያስቸግር ተለለወት እዛ አቁርበን ይሄ ገዳም ነው የሚያድግ ስርፋ ነው እዚህ ቢሆኑ አሉ። እኔስ ቃል ገብቼለታለሁ እንኳን ሲለምኑኝ ራሴ ቃል ገብቼለታለሁ እሺ አልኩኝ። ወዲያው ጠጉሬ እንዳጠላጣ ርጌ ጥዬ ወዲያው ቆረኩኝ። የውስጥ አሁን እኖራለሁ። ስንት ጊዜ ሆኖት አሁን እዚህ ማለት ነው ማገልገል ከጀመሩ? አሁን እንግዲህ ያው እሱ በሰኔ ገባ፣ እኔም በሰኔ መጣሁኝ። በሰኔ መጣሁኝና ጳጉሜ ሶስት ቀን እዛ አሳየ። በህልሜ መጣሁ። ህመሙ ወዲያው አንድ ቀን ጮኸ፣ አንድ ቀን ለቀቀኝ። በዛው እንደለቀቀኝ እዚሁ ለቀቀኝ። እዚሁ እንደዛ ጊዜ በኋላ አሞት። ከዛ ወዲህ አላመመኝም፣ ምንም አልሆንኩኝም። ያንን በሸራ ተቀምጬ እያገለገልኩኝ፣ እሱም በሸራ እኔም በሸራ እያገለገልኩኝ
400 ብር ተቀጥሬ በወር 400 ብር እያገለገልኩኝ እዚህ ብዙ ጊዜ ኖርኩኝ። የሱ ቤት ተሰራ። የሱ ቤት ተሰርቶ ሲያበቃ እኔ ደግሞ በጦለት ጠየቅኩት። የኔንም አንተ ስራልኝ አጎንብሼ እየሄድኩ በሸራ አልኖር ብዬ ጠየቅኩት። ወደ ቤት የተሰራልኝ እዚህ እያገለገልኩኝ ይገኛለሁኝ። ሁሉም ነገር ቢያብሰኝም ቢቸግረኝም በልጆቼም ነገር ቢመጣብኝ ባረስ ብነግረው ምንም አያረቅፈኝም። ይኸው አምላኬ ባለፈው እንኳን የመድኃኔዓለም አንድ ዱርዬ መጥቶ ካህን አበላለሁ ብሎ 1090 ብር ገፎይ ቢሄድ እዚህ ግንቡ ስር ተያዘ። ዮሐንስ ያዝልኝ፣ መድኃኔዓለም ያዝልኝ፣ አታራምድብኝ አልኩት። ሳይራመድ ያዘው። ምን አርግቶ ነው ብሩን ይሰር? ዝም ብሎ ተንትሮ አወጣው። ከእሱ ጋር ሰርቆ? አዎ። እና ለእኔ የደረሰ ሁሉም ይድረስለት። ይህ የዮሐንስ ታሪክ ምንጊዜም ቢነገር ቢነገር ታሪኩ ብዙ ነው፣ አያልቅም። እምነት ነው የሚያጎለን፣ እምነት ነው እንጂ እኛ ላም ነው እያልን የእኛ ጎዶሎ ነው እንጂ እዚህ መጥቶ የማይድን እዚህ መጥቶ ችግሩ ያልተራገፈለት እድረቱ ያልተቋቋመለት ማንም ሰው የለ። ማንም ሰው አይነ በሲሩ ሽባው ስንቱ በኑሮው አይምሮ የተበከለው ሁሉ በልትዳሩ የተበከለው ሁሉ ይድናል፣ ሁሉ ይደሰታል። ግን ተመልሰው መጥተው አርጎላቸው ዲነው ያኮ ያዲያነን ስርፋ ነው ብለው ደግሞ አይረገጡ። እኔም ማዝነው በጣም እንደው ለዮሐንስ በጣም የሚያሳዝነው ምን ነው እንደው ተደርጓላቸው መጥተው እዚህ ማገልገል የሚቀር እንደ ምስክርነትም ቢሰጡ ጥሩ ነው። አንድ ቀን ምስክርነት ይሰጡና ፉር ብለው ሂደው ወደ ጉትቻው ወደ ጆሮ እንትኑ ጌጡ ያንገታቸው ጌጥ እንደውስ ምንጫቸውን እንኳን ስገራቸውን እንኳን በወጉ ሳይወጡ እንደ ስንት ሰው እያቸገሩ የኖሩ ሁሉ ዲ ነው። ይሄው ባለማረግ እየሆኑ ዛሬ ተቀምጠዋል። ለእኔ የደረሰ ደግሞ ላልሰማ ተሰምቶ ላላወቀ አውቆ ታሪኩን ዮሐንስ የሚሰራ ነው። እንኳን ሌባ ማያሳልፍ ተረቶ ተድክሞ አይምሮ ተበላሽቶ የሆነውን ሁሉ የሚያስተካክል ዮሐንስ አባቴ ዛሬም ሰሪታውን ተንከባካቢውን እሱ ስቦ ያንጣ። እሱ ግን እየሰራ ነው። ሰዎቹ ግን ካዲያን ነው። የሰው ካዲያን ነው፣ ይክዳል። እንደ ዲኖለስ ሲያበቃ እዚህ ስርፋ እንኳን ሌላ በግዝህ አንጥቼ አርዳለሁ ብላ ወለተ ማርያም የምትባል ስንተውና ተሰቃይታ የዳነች አሁን ዛሬ በሁለመናዋ ወርቅ አፍሳ ተሸክማ እዚህ ብቅ አትል፣ ግን በአንዳንድ በአስፋልት በከተማ ትታያለች። እና ለእኔ የደረሰ ለእናንተ የሚድረሰላችሁ ለሌላው የሚድረስለት እኔም በክብር በጸጋ ልብሴን ጉርሴን ጤናዬን ልጆቼን በየስርፋው ጠብቆ በክብር አኑሮኛል። ክብር ይድረሰው ለአምላክ ጌታዬ። ምንም አላጎደለብኝም አለሁ። ይኸው አላናት አላባት እሱ ስንት ውኔ ያሳደግኳቸው ልጆ ይኸው በስ እየስርፋው እየሰሩ ይበላሉ። እኔንም አያስቸግሩ እኔም እነሱን አላስቸግርም። ይኸው እንደ ልቤ ተቀምጫለሁኝ። አሁንም ደግሞ አሟሟቴን ለወደፊት እስ ልጅም ላይ ሳልወድቅ ሰውም ሳላስቸግር እኔም ሳልሰቃይ አሟሟቴን የቀለጠፈ ያርግልኝ ቤተቤቱ ያርግልኝ ብዬ ነው ጦረት የሚይዘው። ምንም ጎዶሎ የለብኝም። ይኸው በክብር ይዞኛል። በምድር የሰጠኝን ክብር በምድር የሰጠኝን ጸጋ በሰማይ ቤት ያቆየ ብዬ ነው ዛሬ ጦረቴ። ይችን ነው የምለው አምላኬ። ምንም አላጎደለብኝም፣ ምንም አላጎደለብኝም። እናመሰግናለን እናታችን። አንድ ቤተ ክርስቲያን ሄጄ አንድ አባት እንደዚህ አለ። ለምንድን ነው ከሌላው በተለየ እቺ ታቦት ትሰማለች ማርያም ትሰማለች ስላቸው እንደዚህ አሉ። ደብሩ ፍቅር ካለበት ካህናቶቹ ከተዋደዱ ስርቆት የተለያዩ ነገሮች ከሌሉበት ታቦቱ ጽላቱ ይሰማል አሉ። እና እዚህ ቦታ ላይ ደግሞ በጣም ፍቅር እንዳለ ሰምቻለሁ። ኧረ በይ ፍቅር እስቲ ስለሱ ነገር እንዲያው ካህናቱ ጋር ያለው ነገር ዲያቆኖቹ ቢሆኑ ጥበቃዎቹ ቢሆኑ ካህኖቹ ቢሆኑ መስተዳደር ቢሆን ምንም አንድ ግጭት ነገር ምንም አንድ ነገር ቀውስ ነገር የለም። አብረን እንበላለን፣ አብረን እንጠጣለን። የኔ ቢጤ ቢመጣ ተዛ ተተገኘው ተካፍሎ ነው የሚበላ እንጂ አሁን በረከት እንዲህ ወደ ለካህን እንደዝኩ ነው ይቅር ካህን ወደኛ ይቅር የሚባል ነገር የለም። ለሚመጣው ሰው አስተናግዱ፣ ስጡ፣ አብሉ፣ አጠጡ ነው የሚባለው። ምንም ዮሐንስ በየትም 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 ቢከድ የዮሐንስን በረከት የሚያህል ምንም አይገኝም።
አይገኝም። ያመጣዋል እሱ። ዛሬ የለም ሲባል ተምንም ብሎ አንጥቶ በረከቱ አንጥቶ ደመወዛችንን አጥግቦንም አብልቶንም አልብሶንም የምናድር ነው። ምንም ጎዶሎ የሌለው ነው። እንኳን ሌላ የሚያሳየው ህልም እንኳ ሲያሳይ ግልጥ አድርጎ እለት በእለት ወዲያው የሚገኝ አድርጎ ነው ህልም እንኳን የሚያሳየው። የዮሐንስ ታሪክ ጉድ ነው። ግን እኛ ተኛ ጥራት ነው የሚጠበቀው፣ የህዝብ ጥራት ነው። ሰው ተጠራ፣ ምንም ህልሙ የጠራ የሚበላው የጠራ የሚለብሰው የጠራ ነው የሚሆነው። አንድ ነገር ግጭት ምናምን ነገር የሚባል አሁን በዚች አካባቢ በደብራችን ውስጥ በቤተ ክርስቲያን ውስጥ እከሌ ተጣልቷል ይታረቅ፣ እከሌ ወሚ ይዋረድ የሚባል ተመጣው ዮሐንስ ምስክሬ ምንም ሰምቼ አላውቅም፣ አይቼም አላውቅም፣ ሰምቼም አላውቅም። ሁሉም ተከባብረን ነው እኔ ደካማይቱ ገንዘብ የተዘርፎ ሲሄድ ሩጭ ህጅ አልይዘውም ነበር። ምን ነው ወይንም ሳካ ነገር ባያውብኝ ወይንም ባላስከፋቸው ጥበቃው ራሱ በረው ሂደው አፍንጫውን ይዘው ነው አንፈራግጠው ብሬ ነው በፖሊስ ተቀብዬ የመጣ ነው። ይሄ ሁሉ ጠብ ቢኖር ሸሃራ ነገር ቢኖር እንኳን ሊሮጡ ሊቀርቶ ሞነሻል የማይሉኝም ነበር። እና በክብር እንዲያኖረኝ አምላኬ በክብር እንዲያዙ ካህኖቹንም ጠብቆ ዲያቆኖቹንም የቁም ነገር አድርሶ እኔንም ደግሞ እነሱ ፈተው እዚሁ ስርፋ ላይ እንዲያኖሩኝ በፍታትም በክብረትም አድርገው በእጃቸው እንዲቀብሩኝ እፈልጋለሁ። ለአክብሮት እግዚአብሔር ይስጥልኝ፣ እነሱን ያክብርልኝ፣ ያቆይልኝ ነው የምለው። ለእድሜያቸው በጣም ጦለት አደርጋለሁ። አባቶችም አሉ፣ ዲያቆን ካህኑ የተባረከ ነው። እዚህ የተባረከው ስርፋ የተባረኩት አገልጋዮች ጋራ አንድ ላይ በእነሱ እጅ ደግሞ ለቁም ነገር ለበላይ አካል ሞቴ ቢያደርሰኝ ብዬ ነው ጦለት ማድረግ። ምንም እኔ እንቅፋት የላቸው። አመሰግናለሁ። ማዊ ቃሌት ያሰማለች እግዚአብሔር ያክለች።